ሰላም ዘብ ቆማለሁ ሁሌም ለፍትህ ፍትህ እታገላለሁ ሁሌም ለሰላም ሰላም ዘብ ቆማለሁ ሁሌም ለፍትህ ፍትህ እታገላለሁ አዲስ ፖሊስ አዲስ ፖሊስ ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ ተመልካቾቻችን እንደምን ሰነበታችሁ ይህ አዲስ ፖሊስ ነው አዲስ ፖሊስ ከአዲስ ሚዲያ ኔትወርክ ጋር መተባበር ዘወትር በዚህ ሰዓት ወደናንተ የሚቀርበው የቴሌቪዥን ፕሮግራም ነው ጀምሯል። ፕሮግራሙን እየመራሁ ቆይታ የማደርገው እኔ ምክትል ሳጅን ኃይለ ማርቆስ በየነ ከመላው የስቱዲዮና የስርጭት ባለሙያዎች ጋር በጋራ በመሆን ነው። ቀዳሚ ወዳደረግነው ፕሮግራም ስናልፍ በቦሌ ክፍለ ከተማ ነዋሪዎች አካባቢያቸውን በንቃት እየጠበቁ ነው። ከዚህ ጋር ተያይዞ መድኃኒት በህገ ወጥ ሲያዘዋውር የነበረን ግለሰብ እጅ ከፍንጅ በመያዝ ለፖሊስ አስረክበዋል። ምክትል ሳጅን አዳነ ደስታ በዚህ ዙሪያ ላይ አንድ ፕሮግራም አዘጋጅቷል። እሱን ተከታትለን ተመልሰን እንገናኛለን። አብራችሁን ቆዩ። የሰው ልጅ የለት ተለት ተግባሩን ለመፈጸምና ለመንቀሳቀስ ያሰበውን ለማሳካት ጤና ያስፈልገዋል። አይበለውና አንዳች የጤና እክል ሲያጋጥመው ለህመሙ ፈውስን ፍለጋ ወደ ህክምና ተቋም ይሄዳል። ከህክምና በኋላ እንደየህመም አይነቱ ማስታገሻና ከህመሙ የሚፈወስበት መድኃኒት ይታዘዝለታል። ሀገራችን የመድኃኒት እጥረቶች መኖሩ በተደጋጋሚ ጊዜ ይገለጻል። ከእጥረቶቹ ጎን ለጎንም የመድኃኒት ዋጋ ከፍተኛ መሆን ለመድኃኒት ፈላጊው ተግዳሮት ሆኖበታል። በእንቅርት ላይ ጆሮ ደግፍ እንዲሉ በህገ ወጥ መልኩ የሚዘዋወሩ መድኃኒቶች መኖራቸውንም ተመልክተናል። ለማሳያነት በቦሌ ክፍለ ከተማ በህገ ወጥ መልኩ በክሬን ተሽከርካሪ ተጭኖ ሊሰራጭ የነበረ መድኃኒት በአካባቢው ህብረተሰብ ተይዟል። ፖሊስ መደበኛ የዕለት ተዕለት ስራውን በሚያከናውንበት ወቅት በርካታ ነገሮች ይገጥሙታል። አሁን ፖሊስ ከማህበረሰቡ ጋር ጥሩ ቅርርብ በመፍጠር በአካባቢው ጸጥታ ችግር እንዳይከሰት ከአካባቢው ህብረተሰብና ከባለድርሻ አካላት ጋር በመቀናጀት እየሰሩ እንደሚገኙና በዚህም ተግባር ለወንጀል መንስኤ የሆኑ ጉዳዮችን መቅረፍ እንደቻሉ ይናገራሉ። ህገወጥ ተግባራትን ሲሰሩ የነበሩ አካላት ወረዳው ባስደራጃቸው ህዝባዊ ሰራዊት አካላት በሚገባ ጥቆማ ተሰጥቶ ወይም ደግሞ እነሱን ክትትል በማድረግ ህገወጥ ኮንትሮባንድ የመድኃኒት ዝውውርም ተይዞ ለህግ የቀረበበትና ለሚመለከተው አካል ቀርቦ ምርመራው እየተጣራ ያለባቸው ሁኔታዎች አሉና እነዚህ ነገሮች እንግዲህ በመሰራታቸው ሌሎችም እነዚህ ብቻ ሳይሆኑ እነዚህ በአንኳር እንደታነሳው እንጂ በርካታ የሆኑ የቅሚያ ወንጀሎች፣ የወንብድና ወንጀሎች፣ የቤተሰብ ስርቆት ወንጀሎች እየተፈጸሙ ፈጻሚያቸው የማይታወቁ የነበሩ አሁን ላይ እንግዲህ ከህዝቡ ጋር በማደን ባለን በጣም የቀረበ እንቅስቃሴ እነዚህ ነገሮች በቀላሉ ወንጀል ፈጻሚዎችን ለማወቅ እየቻለን ነው። እያያዝንም ለህግ እያቀረብን በህግ አግባብ የሚጠየቁበትንም ስርዓት እያመቻችን ያለንባቸው ሁኔታዎች አሉ። መድኃኒቶች ወደ ሀገር ውስጥ ሲገቡ ያለው ቁጥጥር በራሱ ችግር ያለበት መሆኑን በኮንትሮባንድ የገባ የህዝብን ጤናና የሀገርን ኢኮኖሚ የሚጎዳ በርካታ ህገወጥ መድኃኒቶች በአካባቢ ማህበረሰብ ትብብር በቁጥጥር ስር ሊውሉ ችለዋል። በህግ ማስከበሩ ላይ ሰዎች ሲያዙ ወይም ተጠርጣሪዎች ሲያዙ በየትኛውም አግባብ በእጅ ከፍንጅም ይሁን በጥርጣሬ በሚያዙ ሰዓት ላይ ተገቢውን አሰራር በግልጸኝነት ለማህበረሰቡ ማሳወቅ ይገባል። ያ ከሆነ በህዝብ በፖሊስ ላይ ያለው አመኔታ ይጨምራል። ስለዚህ ህዝብ በፖሊስ ላይ ያለው አመኔታ በጨመረ ቁጥር የሚፈጠሩ ነገሮችን በቀላሉ ለመፍታት የሚያስችለንን መንገድ እናመቻቻለን ተብሎ ነው የሚታሰበው እና ስለዚህ ችግሩን ለመፍታት ደግሞ ፖሊስ ብቻውን ምንም ሊያደርግ ወይም ደግሞ የትም ሊደርስ እንደማይችል በማስረዳት እስከ ችግራችንም ቢሆን ቅረቡን፣ አብረን እንስራ፣ እንተጋገዝ በሚለው ሀሳብ በዚህ ተግባብተን እንግዲህ በየትኛው መድረክ ላይ ከማህበረሰቡ ጋር እንገኛለን፣ እንነጋገራለን። ችግሮችን የሚሰጡ ጥቆማዎችን በተቻለ አቅም ፖሊሳዊ ሙያዎቻችንን በመጠቀም መልስ ለመስጠት ብዙ ሙከራዎችንም አድርገናል። ካደረግናቸው ጥረቶች ውስጥም ውጤታማ የሆንባቸው ነገሮች ደግሞ በማህበረሰቡ ውስጥ እርካታን ፈጥሯል። ስለዚህ ያ ደግሞ የበለጠ እኛም እንድንሰራ እነሱም ደግሞ በየትኛውም የወንጀል ተግባር ላይ ጥቆማ በመስጠት ሌሎች ነገሮችን
ለማስተካከል ሞክሯል። በእለቱ አከባቢያቸውን እየተጠበቁ የነበረው የገርጂ ወረዳ 3 ነዋሪዎች ተጠርጣሪው ግለሰብ ከባድ ተሽከርካሪ ይዞ መንደር ውስጥ ያሽከረከረ በተደጋጋሚ ጊዜ ሲመላለስ አይተውት ሊያናግሩት ቢሉም ግለሰቡ ፍቃደኛ ባለመሆኑ አስቆመውት ለአካባቢ ፖሊስ ማሳወቃቸውን ነግረውናል። ክሬን መኪና እዛ ጋር ቆሞ አገኘን። ሰላምታ ከሰጠን በኋላ ምንድነው ስነው ቃል አወርድ ነው አለ ከክፍለ ሀገር መጥቼ። ከዛ በኋላ ተከታትለን እሱ ሊያመልጥ ሲል ተከታትለን ያዝነው። ወደ ኋላም ሊወጣ ሲል ታኮ ምናምን አስደረገን። ብዙ ጓዶችም ነበሩ አጋጣሚ ስለሆነ ታኮ አስደረገን ያዝነውና ለፖሊስ ደወልን። ፖሊሶችም ጥሪያችንን ተቀብለው ሳይቆዩ ወዲያው መጡና አሳልፈን ለህግ ሰጠን። 5 ሰዓት አካባቢ ከመኪናው ላይ ያገኘነው ዱባላ ምንድን በቃ ወርጄ ቀየርኩ ነው ቃል ወርጃለሁ። ከዛ ምንም አላደረግም። ትንሽ አለፍጥረ ነው አለፋልና ይሄ ነገር መመካከር አለብን እንት ነው እንደዚህ ብለን ተመልሰን እንትን ስንል መኪናው ከመቅስፈት አስመስቶ ወደዚህ ይበረራል። ከዛ ጀምሮ በኃይለኛው እየበረረ መጣና እዚህ ሲደርስ የህዝቡ ሞጣ ገልብጦ ብሎ እዚህ ያለው በኃይለኛው ነበር እየነዳ የነበረው። አመልጣለች ሲል ላልቻለም ሊታጠፍ አልቻለም። ህዝቡ ሞጣ እዚህ ቆሞ እያለ እየበረረ እንደረስንበት እኛ የመኪና አንድ ነገር ሰርቶ ነው የሄደውን። ስለዚህ ምንድነው ይሄ ነገር የጫነው ብለን እንዲታይ ፖሊስ ደወል። ፖሊሶች መጡ። ያ ነገር ሲመረመር መድኃኒት ነው። ህብረተሰቡ ከጸጥታ አካላት ጋር ከተቀናጀ የማይናር ተራራ የማይታለፍ ችግር የለም። የማህበረሰብ አቀፍ ፖሊስ አገልግሎት ጽንሰ ሀሳብን በተገቢ መተግበራቸው ይህንን ውጤት ማምጣት መቻሉን የገርጂ አካባቢ ፖሊስ ጣቢያ የማህበረሰብ አቀፍ ፖሊስ አገልግሎት ማስተባበሪያ ኃላፊ ዋና ሳጅን ደረጀ ደሳለኝና ነዋሪዎቹ የአብሮነት መስራታቸው ውጤት እንዲህ ገልጸዋል። እንግዲህ ከህብረተሰባችን ጋር ያለነው ግንኙነት አሁን ከህዝባዊ ሰራዊት በፊትም የጀመርናቸው ስራዎች ነበሩ። በተለይ አደረጃጀቱ ማህበረሰብ አቀፍ ፓትሮል ቅኝት ገለልተኛ አማካሪ ቡድንና ራሱ በጎ ፈቃደኞችን በማደራጀት በተለይ ደግሞ ወጣቶችን ያማከለ የበጎ ፈቃደኛ አገልግሎት ሲሰጡ ነው ቆዩት። አሁን ደግሞ በወቅታዊ ምክንያት በዚህ በገለልተኛ በዚህ ህዝባዊ ሰራዊት ሰፊ ስራ ነው እየተሰራለውና በተለይ ከህዝቡና ፖሊሱ ያለው በዚህ ሰዓት መልካም ግንኙነት ነውና ሁሉም ህብረተሰቡ በንቃተ ህሊና አካባቢውን እየጠበቀ ፖሊስን እያገዘ ይገኛል። ህዝባዊ ሰራዊት ማለት ራሳችን ነው። ከመንግስት ጋር ከምን ጋር ንክክ የለው። አንዳንዴም ቅሬታ የሚያቀርቡ አሉ። ከመንግስት ጋር ምንም ክፍያ የለው። እኛ እናታችን ለማዳን ነው። በራሳችን ሞተን ብዙ ነገር ያጋጥመናል። ለሊት መሳሪያም ሊተኩሱብን ይችላሉ። ግን ያን ነገር እኔ ሞቼ ሳይሰፈር ሰው ከዳነ ትልቅ ነገር ነው። ያን ነገር ነው በጎ ፈቃደኝነት ማለት። ሁሉም ሰው እንዲገነዘብ የሚፈልገው ነገር ከመንግስት ጋር በጎ ፈቃደኝነት የሚያነካካው ነገር መነሻውን ከአዳማ ከተማ በማድረግ መድረሻውን አዲስ አበባ ለሚገኝ ነጋዴ ግለሰብ ሊያደርስ ህገወጥ መድኃኒቶቹን የመንግስት ተቋም ተሽከርካሪ ለጥገና ከቆመበት ጋራዥ በማንቀሳቀስ መንግስትና ህዝብ የጣሉበትን ኃላፊነት ወደ ጎን በመተው የራሱን ጥቅም ለማግኘት ሲል የተያዘው ተጠርጣሪ ላይ ክስ መመስረቱን የጉዳዩ መርማሪ ምክትል ሳጅን ተመስገን የአምላክ ተናግረዋል። ሲያሽከረክር የተያዘው ተጠርጣሪ የከባድ መኪኖች ተሽከርካሪ የጥገና ክፍል ባለሙያ ነው። ስለዚህ በራሱ ነው መኪናውን ከመስሪያ ቤቱ አውጥቶ ወደዛ ይወሰደው ማለት ነው። መድኃኒቶች ወደ ሀገር ውስጥ ሲገቡም ሆነ ለህብረተሰቡ ተከፋፍለው አገልግሎት ላይ እስኪውሉ ድረስ መድኃኒቶች ራሱን የቻለ ጥንቃቄ ያስፈልጋቸዋል። በፖሊስ የተያዙት መድኃኒቶችም በጉዞ ወቅት ለጉዳት የተጋለጡ ነበሩ ሲሉ የቦሌ ክፍለ ከተማ አስተዳደር የምግብና መድኃኒት ቁጥጥር ፋርማሲ ባለሙያ ወይዘሮ ኢየሩሳሌም ሙሉነ ተናግረዋል። እነዚህ መድኃኒቶች በምን አግባብ ወደ ሀገር ውስጥ እንደገቡ በትክክል ገና ያልተጣራ ነገር ነው። በህግ አግባብ የተያዘ ነው። እሱን ሲጣራ እንትን እንላለን። ነገር ግን እዛም ያሉ ባለሙያዎች ቢሆን ይሄኛው ልክ እንደ ትክክለኛ ሕክምና የኮቪድ ሕክምና ተደርጎ እዛ መድኃኒቶች ነበሩ። እነዛ መድኃኒቶች መጠቀም አልነበረባቸው። አለ የኮቪድ ሴንተሮች አሉ። የተለያዩ ኮቪድ ሴንተር ላይ ትክክለኛ የሆነ አግባብ የሆነ መንገድ የመጣው መድኃኒት አለ። በዛ መንገድ ቢጠቀሙ የተሻለ ነው ብዬ አስባለሁ። እዚህ ሀገር ላይ በጣም ይሄ የህገወጥ መድኃኒት ዝውውር በጣም ያስቸገረ ጉዳይ ነው እና የትኛውም ቦታ ላይ ህብረተሰቡ በደንብ ማንቃት መቻል አለብን። አዌርነሱ መፍጠር መቻል አለብን። በተለይ እንደኛ መስሪያ ቤት ያው የባለሙያ ጥረትም አለ። ያለው ባለሙያ በቂ ነው ብዬም አላምንም። በደንብ አዌርነሱ ታች ድረስ ወርዶ ህብረተሰቡ ጥቆማ እንዲሰጥ ማድረግ መቻል አለብን። ምግብና መጠጥም ሊሆን ይችላል። እንደዚሁ አደልትሬሽን ጋር በተያያዘ ብዙ አይነት ችግር ስለሚኖር ህብረተሰቡ እያንዳንዱን ነገር እኛው ስር ነው የሚሰራ። የእኛው ልጆች ናቸው፣ የእኛ ወንድሞች ናቸው፣ የእኛ አባቶች ናቸው። ይህን ነገር ያው ለገንዘብ ተብሎ ነው ይህን ህብረተሰቡ ላይ እንደዚህ አይነት ለጉዳት የሚጥል ነገር የሚሰሩትና ይህንን እያንዳንዱን ነገር በጥቆማ ቢያሳውቁ ለጽህፈት ቤቱ በደንብ ጽህፈት ቤቱን በደንብ ግልጽ አድርገን አሳውቀን ጥቆማው ለፖሊስም ሆነ ለእኛ ጽህፈት ቤት ቢያሳውቁና
አብረን በተግባብተን እነዚህ ነገሮች ለመቀነስ ቢያንስ ማቆም እንኳን ባይቻል ለመቀነስ እንኳን ቢሰራም ሁሉም ህብረተሰብ አካባቢን በትጋትና በንቃት በመጠበቅ የጸጥታ አጋርነቱን በማሳየት ህገወጥነትን መከላከል እንደሚቻልና ህገወጥ ተግባር ለማንም እንደማይጠቅም ነዋሪዎቹና የማህበረሰብ አቀፍ ፖሊስ አገልግሎት ኃላፊው ተናግረዋል። ይሄ መድኃኒት አልፎ ሾልኮ ቢያመልጠን ከኛ ህዝብ ሊጨርስ ይችላል። አንደኛ ሀገርን ይጎዳል፣ ትውልድን የሚጎዳ ነገር ነው እና ስለዚህ የተጠራጠረውን ነገር ከቻለ በራሱ ካልቻለ ደግሞ ህብረተሰቡ ነው። አሁን ህዝባዊም ሰራዊትም አለ፣ ብዙ አደረጃጀት ስላሉ በእነሱ ማስቆም ይችላል። ካልሆነ ደግሞ ፖሊስ ጋር ደውሎ ጥርጣሬውን ማሳወቅ አለበት። የግድ ነው። ሀገር ሚድነው እንደዚህ ነው። የፈለገ ነው የማንኛውም አይነት ይሁን ባለስልጣን ነው ግለሰብ ነው ምናምን ነገር ይሄ ትልቅ ነው ትንሽ ማለት የለበትም። ከተጠራጠረ ማሳወቅ አለበት። አጋጣሚ እኛ መድኃኒት ሆነ እንጂ እኛ መሳሪያም ነበር የመሰለን መሳሪያ ነበር መሰለን። አጋጣሚ መድኃኒት በመጀመሪያ መድኃኒት ማለት ማን እንደሚወጡ አናውቅም። እኔም ልወጣ እችላለሁ፣ እናቴም አባቴም ልወጡ ይችላል። ምንም ነገር ኢቨን ብር ልስጣችሁ ብሎ ነበር ያለውን ነገር ብር ያ ብር በምን ማናችንም መድኃኒቱን ልንወጣ ስለምንችል መድኃኒት ምንም አይነት ማንኛውም ሰው አሳልፎ መስጠት አለበት ለህግ። ይሄኛው መድኃኒት ማለት ሰው የሚጨርስ ኢቨን ኤክስፐርድ ሊያደርግም ይችላል ላያደርግም ይችላል። ለሞት ጥንቃቄ አለው መድኃኒት ሲመጣ የራሱ የሆነ ኳሊቲ ያለው ቀዝቃዛ ነገር ውስጥ ምናምን ይብን መርፌ የሚወጉት ናች ያችኛው ያኛው እያየናቸው ነው እንትን በፍሪጅ ነው የሚንቀሳቀሰው። ይሄ ነገር ህገ ወጥ ስለሆነ ይሄን እርምጃ መወሰድ ያለበት ሰውም ጠንክሮ ምንም ነገር ህዝባዊ ሰራዊት እስከተባለ ድረስ እኛ ነው የምናውቀው፣ ወዳችን እኛ ነው የምናውቀው። ወዳውን በርብሮ የሚያውቀው ከራሱ በላይ ማንም ያውቀው። ይህን ነገር አሳልፈን ምንም ነገር ከተጠራጠር አሳልፈን መስጠት እንዳለብንና በተለይ መድኃኒት ከሆነ ምንም አይነት ድርድር መደረግ የለበትም። በህገወጥ መልኩ የሚዘዋወሩ መድኃኒቶች አብዛኞቹ ጥንቃቄ በጎደለበት መልኩ ስለሚንቀሳቀሱ ለተገልጋዩ ህብረተሰብ ጤና ላይ የሚያደርሰው ጉዳት ከፍተኛ ነው። መድኃኒቶች ልክ እንደ ሌላ እቃዎች እንደ ኮንትሮባንድ መንገድ እየተዘዋወሩ ነው የሚገኙት። በብዛት ክልላችን ላይም በቦሌ ክፍለ ከተማ ከዚህ በፊትም እንደዚሁ ተመሳሳይ የህክምና አገልግሎት ሲሰጥባቸው የነበሩ ቦታዎችም እንደዚሁ በህብረተሰቡ ጥቆማና በፖሊስ እንትን የተያዙበት ሁኔታ ነው ያሉት። መድኃኒቱን ሴፍቲ ተጠብቆ ነው መንቀሳቀስ ያለባቸው መድኃኒቶቹ። ነገር ግን እነዚህ መድኃኒቶች ፀሐይ የመታቸው እንደዚህ ዝም ብሎ ያልተፈቀዱ ለመድኃኒት መጫኝ ያልተፈቀዱ መኪኖች ላይ እየተጫነ ነው የሚጓጓዙት። ይሄ ደግሞ መጥቶ ለማን ነው የሚዝሮ ጥቅም ላይ የሚሆነው? ለህብረተሰቡ ነው። እነዚህ ኮንትሮባንድ የሚሰሩ ሰዎች አምጥተው የሚያስረክሙት ለግል ፋርማሲዎች ለምናምን ነው። እነዚህ ፋርማሲዎች ደግሞ ይህን ጥቅም ላይ የሚያውሉት ተመልሶ ለህብረተሰቡ ነው። ስለዚህ ህብረተሰቡ ይህን ተገንዝቧል ማለት ይቻላል። አሁን በጣም ከፖሊስ ጋር ጎን በመሆን በጣም በርካታ ስራዎችን እየሰራ ነው የሚገኘው። ህብረተሰቡ ይህን አጠናቅሮ መቀጠል አለበት። በህገወጥ መልኩ የገቡ መድኃኒቶችም ሆነ የህክምና መገልገያ ቁሳቁሶች የሚሰራጩት በቅናሽ ዋጋ በመግዛት የሚከፋፈሉ ፋርማሲዎችም ጭምር የሚገኙት በህብረተሰቡ መሀል በመሆኑ ማህበረሰቡ በኃላፊነት ጥቆማ ሊያደርግ ይገባል ሲሉ ያነጋገርናቸው አካላት ገልጸዋል። በመጀመሪያ አንድ መድኃኒት ከተመረተ በኋላ በታካሚው ጋር ወይም ደግሞ ፔሸንቱ ጋር እስከሚደርስ ድረስ ትክክለኛ የሆነ የአጓጓዝ ሂደት አለው ማለት ነው። ያንን ሂደት ጠብቆ ነው እስከ ፔሸንቱ እስከ መጨረሻው እስከሚጠቀምበት ድረስ ያለውን ሂደት ጠብቆ የሚመጣ የአጓጓስ ሂደት ወይም ደግሞ ሲስተም አለው ማለት ነው። ግን እነዚህዎቹ መድኃኒቶች አሁን በዚህ በህገወጥ በሚገቡበት ሰዓት በተለያየ ለፀሐይም ተጋልጦ ለተለያየ ነገር ተጋልጦ ነው እና የሚመጣው እነዚዎቹ አግባቢ የሆነ አጓጓስ ተከትለው ያልመጡ ናቸው ማለት ነው። እና ስለዚህ እነዚህ መድኃኒቶች ለማንኛውም ህብረተሰብ ከፈዋሽነታቸው ይልቅ ሌላ ተዛማጅ ብዙ ችግር እንደሚያመጡ ነው እኔ የሚገባኝ እንደ ባለሙያ ማለት ነው። ስለዚህ አጓጓዙ በትክክል ተመርቶ እዚህ እስከሚደርስ ድረስ ያለውን ቼኑን በትክክለኛ የሙቀትና ቅዝቃዜው እንትን በጠበቀ መልኩ ቫን የሚባል የመኪና የመድኃኒት ማጓጓዣ አለ። በዛ ነው ከኢምፖርተሮች ወደ ሆልሴል ከሆልሴል ወደ ፋርማሲ እያለ አግባቢ የሆነ የራሱ የሆነ መጠየቂያ ፎርም አለ። በዛም ፎርም መሰረት ህጋዊ ፍቃድ አውጥቶ በሚሰሩ ባለሙያዎች በዛ ፎርም ነው ሰንሰለቱን ጠብቆ ወደ ታች የሚወርድ ማለት ነው። እና ፋርማሲም ደርሶ ፋርማሲ ላይ ራሱ ያው ቁጥር እናደርጋለን። በአግባባዊ አቀማመጥ ተቀምጦ እስከ መጨረሻው ድረስ በዛ ወይ ነው መሄድ የነበረበት ማለት ነው። ረጅም መንገድ ነው ሙሉ ቀን ማለት ይቻላል ሲጓዝ ነው የመጣው። ስለዚህ ይሄ በራሱ ምናልባት የመድኃኒቱን ይዘትና የአገልግሎት ሂደቱንም የሚቀንስበትና ሌላ በማህበረሰቡ ላይም ጉዳት ሊያደርስ የሚችልባቸው ሁኔታዎች ሊኖሩ እንደሚችሉ መገመት ይቻላል። ዞሮ
እየተደረገ ያለው ነገር ምንድነው? ኮንትሮባንድ ነው። ያልተገባ ጥቅምን ወይም ደግሞ ያልተገባ ትርፍን ለማግኘት ሲባል የተደረገ ሂደት ነው። ከተለያዩ አካላት ጋር የመመሳጠርና ህገወጥ ተግባራት ተሰርተዋል። እነዚህ ነገሮች በምርመራ ሂደቱ መጨረሻ ላይ እንግዲህ ትክክል ነው ትክክል አይደለም፣ መሆን ነበረበት አልነበረበት የሚለው ነገር ምርመራው ተጣርቶ ሲጨርስ የሚመለከተው አካል እዛ ላይ ማብራሪያ የሚሰጥበት ነገር ሆኖ፣ ለዚህ ደግሞ ትልቁ በር ከፋች እዚሁ በዚህ ስራ ላይ የተሰማረን አካላት ከትክክለኛውና ህጋዊ ከሆነው አግባብ የገቡ መድኃኒቶችን ከመውሰድ ይልቅ እነዚህን በተወሰነ በገንዘብ ቅናሽ በመቀበል እንግዲህ ወደ ማህበረሰቡ የሚያከፋፈሉ አካላት በራሱ ይህንን ችግር እያባባሱት ናቸው የሚል እምነት አለኝ። መድኃኒቶች በጥንቃቄ ካልተያዙ መልሰው ተጠቃሚን የሚጎዱ ናቸው። በጤናው ዘርፍ ላይ የሚሰማሩ አካላትም መድኃኒቶችን በሚያዘዋውሩበት ወቅት በጥንቃቄ ሊይዙ እንደሚገባ ይናገራሉ። በመሆኑም ህገወጥ ተግባር የሚፈጽሙ አካላት በእጅ አዙር መድኃኒቶቹን የሚጠቀሙት የራሳቸው እህት ወንድም ቤተሰብ መሆኑን ተረድተው ከድርጊታቸው ሊታቀቡ ይገባል ሲሉ ለቃለ መጠይቁ የተባበሩን አካላት አሳስበዋል። ህብረተሰቡ ማድረግ ያለበት ህጋዊ ፍቃድ አውጥቶ ፋርማሲ የከፈተ ማለት ነው፣ በህጋዊ መንገድ እነዛም ፋርማሲዎቹም ከህጋዊ ቦታ ቢገዙት መድኃኒቱም በህጋዊ መንገድ ቼኑን ጠብቀው ተረክበው በዛ ወይ ለህብረተሰቡ ቢያሰራጩ ነው እንጂ እነዚህ ተባራሪ መድኃኒቶችን ወይም ደግሞ በብላክ ማርኬት የሚገቡ መድኃኒቶችን ለህብረተሰቡ ማሰራጨት አግባብ ነው እያላም ነው። እነዚህ መድኃኒቶች ቀናቸው ገና ቢሆንም ለምሳሌ የተመረቱበት ቀንና ኤክስፔርት የሚያደርጉበት ቀን ሼልፍ ላይፍ ይባላል። እሱ ገና እንኳን ቢሆን ያው ከፀሐይ ብርሃን ከተለያየ ነገር መድኃኒቱ ድግሬድ ያደርጋል ወይም ደግሞ ይዘቱን የፈዋሽነት ይዘቱን ያጣና ሌላ ወደ ፖይዘንነት ሊቀየር ይችላል የመድኃኒት እና ይህ መድኃኒት ደግሞ ከህፃን እስከ አዋቂ ድረስ ይወስዱታል። የተለያዩ መድኃኒት የሚወስዱ መቼም ጤነኛ ሰው አይደለም፣ ህመምተኛ ሰው ነው የሚወስደው እና ለመዳን ሳይሆን ሌላ ተጓዳኝ እንደ የኩላሊት ችግር ያመጣል፣ የጉበት ችግር፣ ሌላ ነገር አምጥቶ ጭራሽም እነዛን ሰዎች ሊጎዳቸው ይችላል ብዬ ነው እና ህብረተሰቡ እነዚህን አይነት መድኃኒቶች በምንም አይነት እንዲጠቀም እኔ አልመክርም። የተከበራችሁና የተወደዳችሁ ተመልካቾቻችን ከፕሮግራሙ በርከት ያሉ ቁም ነገር አዘል መልእክቶች አግኝታችኋል። አሁን የምናልፈው ወደ ዜናዎች ነው። ዜናዎችን እያቀረበ ቆይታ የሚያደርገው ምክትል ኢንስፔክተር ተዘራ ብሽር ይሆናል። ወደ ሶስዳችኋለሁ። መልካም ቆይታ። ችግር ፈቺ ነኝ ፈጥኜ የምደርስ ታማኝ አገልጋይ የአዲስ ፖሊስ በልማቱ መስክ አጋሬ ሆንኩኝ ከህዝቦ ትቼ ለህዝቤ ቆምኩኝ ህገ መንግስቱ ተከብሮ እንዲኖር ሁሌም ለሰላም የምቆረቆር አዲስ ፖሊስ አዲስ ፖሊስ። ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የአዲስ ፖሊስ ዜናዎቻችንን ይዘን ቀርበናል። ምክትል ኢንስፔክተር ተዘራ ብሽር ዜናዎቹን እየመራው አብሬያችሁ ቆያለሁ። አብራችሁን ቆዩ። ከጸጥታ አካላት ጋር የሚመሳሰል የደንብ አልባሳት የሚጠቀሙ የተቋማት የጥበቃ ሰራተኞች የደንብ ልብሳቸውን እንዲቀይሩ ለማድረግ የተለያዩ ስራዎችን እየሰራ እንደሚገኝ የአዲስ አበባ ፖሊስ ገለጸ። ኮንስታብል አባይነህን የማየው ተጨማሪ ዘገባ አለው። የአዲስ አበባ ፖሊስ ተቋማዊ ሪፎርም ማድረጉን ተከትሎ በ2013 ዓ.ም ሰኔ ወር ላይ ቀደም ሲል ይጠቀምበት የነበረውን የደንብ ልብስ በአዲስ መቀየሩ ይታወሳል። ይሁን እንጂ የአንዳንድ መንግስታዊና የግል ተቋማት የጥበቃ ሰራተኞች ከጸጥታ አካላት ጋር በሚመሳሰሉ የደንብ አልባሳትን እየተገለገሉ እንደሚገኙ በአዲስ አበባ ፖሊስ የህግ አገልግሎት ኃላፊ ኮማንደር ተከስተ ብርሃን ገልጸው፣ በተለይም ከአዲስ አበባ ፖሊስ ጋር የሚመሳሰሉ የደንብ አልባሳትን የሚጠቀሙ የተቋማት የጥበቃ ሰራተኞች የደንብ ልብሳቸውን እንዲቀይሩ የማድረግ ስራ እየተሰራ እንደሚገኝና ተመሳሳይ የደንብ አልባሳትን መጠቀም ለወንጀል ፈጻሚዎች ምቹ ሁኔታን ከመፍጠሩ ባሻገር ህብረተሰቡ በጸጥታ አካላት ላይ ያለውን አመኔታ እንደሚያሳጣ ተናግረዋል። ቀደም ሲል በነበረው እንደ ዩኒፎርም ጭምር እየተጠቀሙበት ያሉ የተለያዩ የጥበቃ ኤጀንሲዎች አሉ። ህግን መሰረት ያደረገ እንቅስቃሴ እያደረግን ነው። በተለይ በማህበራት የተደራጁ በኤጀንሲ የተደራጁ የጥበቃ ድርጅቶችን ማን ነው ይህን የደንብ ልብስ የሚለብሰው የሚለውን መጀመሪያ መምረጥ ያስፈልጋል። የሚመሳሰለውን የደንብ ልብሳቸውን ትተው የራሳቸውን ከፖሊስ የደንብ ልብስ ጋር የማይመሳሰለውን መርጠው እንዲጠቀሙ የማድረጉን ሁኔታ የምንሄድበት ነው የሚሆነው።
አዲስ ከተማ ክፍለ ከተማ የወረዳ አንድ የጸጥታ ጥበቃ ቦርድ ሰብሳቢ አቶ ተስፋዬ ደምሴ ከአዲስ ፖሊስ ጋር ባደረጉት ቆይታም ከፖሊስ ጋር ተመሳስለው የተዘጋጁ የጥበቃ ሰራተኞችን የደንብ አልባሳትን ለማስቀየር እየተደረገ ያለው እንቅስቃሴ ተገቢ መሆኑን ጠቅሰው በክፍለ ከተማቸው የሚገኙና ከአዲስ አበባ ፖሊስ ጋር የተመሳሰሉ የደንብ አልባሳትን የሚለብሱ የጥበቃ ሰራተኞች እንዲቀይሩ ለማድረግ እንደሚሰሩ ገልጸዋል። ትልቅ ለውጥ አለ። ፖሊስም የራሱ ተቋም ነው፣ ራሱን ችሎ የሚጓዝ ነው። እኛ ደግሞ የፖሊስ ደጋፊዎች ነን። ስለዚህ ለሌላው ማርያ መሆን አለበት። አሁን ኮሜርሻል ባንኮችን ስታይ አልቀየሩም። እኛ ግን ወዲያውኑ አውልቀን፣ ያውም ሶስት ቅያሬ ነበረ በአንድ የተዘጋጀው። አንድ የባጀት አውጥተን የገዛ ነው። መንግስት ያወረደውን መመሪያ ደግሞ ወዲያው መተግበርም አለበት፣ ተመሳስሎ መሄድ ስለሌለበት። አንድ ተቋሙ የራሱ አድማ የራሱ ሎጋል ይዞ መሄድ ነው። በዚህ ሁኔታ ትልቅ ከበሬታም ደስታም ነው የተሰማ። ባለፉት ጊዜያት የጸጥታ አካላትን የደንብ አልባሳት አስመስለው በለበሱ ግለሰቦች የተፈጸሙ ወንጀሎች መኖራቸውን የተናገሩት ኮማንደር ተከስተ ብርሃን ከተማችንን ከወንጀል የጸዳች ለማድረግና የህብረተሰቡን ሰላምና ደህንነት የበለጠ ለማረጋገጥ በማወቅም ሆነ ባለማወቅ ከጸጥታ አካላት ጋር የሚመሳሰሉ የደንብ አልባሳትን የሚጠቀሙ የመንግስት ሆነ ግል ተቋማት የጥበቃ ሰራተኞች የደንብ ልብሳቸውን እንዲቀይሩ የሚመለከታቸው አካላት አስፈላጊውን ትብብር ማድረግ አለባቸው ብለዋል። አጠቃላይ ህብረተሰቡ በተጠቃሚው ማህበረሰብ ብይታው ሳይፈጥር የሚያየው የጸጥታ አካል የደንብ ልብስ ለብሶ የሚታየው የጥበቃ ሰራተኛ ይሄ የዚህ ጥበቃ ድርጅት አባል ነው፣ ይሄኛው የዚህ ፖሊስ ባልደረባ ነው ብሎ ግንዛቤ ማወቅ መቻል አለበት። ስለዚህ ቀናነታቸውን ሊያሳዩን ይገባል፣ የሚጠበቅም ነው። ሐሰተኛ መንጃ ፈቃድ ተጠቅሞ ማሽከርከር በህግ ከማስቀጣቱም በላይ የትራፊክ አደጋውን የከፋ እንደሚያደርገው ተገለጸ። ሐሰተኛ መንጃ ፈቃድ እያዘጋጁ የሚሰጡ አካላትም ከድርጊታቸው እንዲቆጠቡ መልእክት ተላልፈዋል። ምክትል ሳጅን አባብል ከበደ ተጨማሪ ዘገባ አላት። በአዲስ አበባ ከተማ ደረጃ በ2014 ዓ.ም በ6 ወር ጊዜ ውስጥ ሐሰተኛ መንጃ ፈቃድን ተጠቅሞ ሲያሽከረክሩ የነበሩ 244 አሽከርካሪዎች በቁጥጥር ተይዘው ተቀጠዋል። ከእነዚህም መካከል በቂርቆስ ክፍለ ከተማ 15 የሚሆኑ አሽከርካሪዎች ክስ እንደተመሰረተባቸው ያገኘነው መረጃ ያመለክታል። በቁጥጥር ከተያዘው መሀል ከመስቀል አደባባይ ወደ ለጋህር አቅጣጫ ሲያሽከረክር የነበረውን አሽከርካሪ ለአብነት ብናነሳ ትክክለኛ መንጃ ፍቃድ ነው ያስኩት ከከፋ ዞን ያወጣሁት ነው ቢልም ፖሊስ ባደረገው ማጣራት ወጣ ከተባለበት ዞን ያልወጣና ሐሰተኛ መሆኑን በማረጋገጡ ክስ መመስረቱን የቂርቆስ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ የሆኑት ዋና ሳጅና ተናይ ላስችሎ ገልጸዋል። ትራፊክ የሶስተኛ ወገንና የመድን ሽፋን የምስክር ወረቀት እንዲሁም መንጃ ፍቃድ መኖር አለመኖራቸውን ለማረጋገጥ አስቁሞ ቼክ በሚያደርግ ሰዓት ተጠርጣሪው ከከፋ ዞን ተሰጠ የሚል ሐሰተኛ መንጃ ፍቃድ ይዞ የተገኘ በመሆኑ የትራፊክ ፖሊስ ወደ እኛ ወደ ምርመራ ክፍል አምቶ ምርመራውን በተገቢ ሁኔታ አጣርተን እንዲሁም ተጠርጣሪው ይዞት የተገኘውን መንጃ ፍቃድ ተሰጥ ከተባለበት ከከፋ ዞን መንገድ ትራንስፖርት በደብዳቤ ጠይቀን የከፋ ዞን መንገድ ትራንስፖርትም መንጃ ፈቃዱ ከነሱ ያልተሰጠናና ፍጹም ሐሰተኛ ስለመሆኑ በደብዳቤ ገልጸውልናል። የቂርቆስ ክፍለ ከተማ ፖሊስ መምሪያ የትራፊክ አደጋ ምርመራ ማስተባበሪያ ኃላፊ የሆኑት ምክትል ኢንስፔክተር ፍሬው ጌታቸው እንደገለጹት ሐሰተኛ መንጃ ፈቃድን ተጠቅሞ ማሽከርከር በሰው ሕይወትና በንብረት ላይ የከፋ ጉዳት እንደሚያስከትል ገልጸዋል። አደጋ የማድረስ አጋጣሚውም ከፍተኛ መሆኑን ተናግረዋል። ሐሰተኛ መንጃ ፈቃድ አዘጋጅተው የሚሰጡ አካላትም ከዚህ ድርጊታቸው ሊቆጠቡ እንደሚገባ አሳስቧል። በአብዛኛው እነዚህ ሐሰተኛ መንጃ ፈቃድ ይዘው የሚያሽከረክሩ አሽከርካሪዎች በመጀመሪያ አደጋው ከደረሰ በኋላ ያለመቆም ሁኔታ አለ፣ የማምለጥ ሁኔታ ያሳያሉ። ጉዳቱን ማቅለል እየተቻለ ወስዶ ቢያሳክመው ማቅለል እየተቻለ ያ ቀላል ጉዳት ወደ ከባድ ብዙ እዛ አደጋ ቦታ ላይ ወድቆ ብዙ ስለሚቆይ ወደ ከባድነት የሚለወጥበት ሁኔታ አለ። እንደ አጠቃላይ ይህንን ነገር የሚሰሩ ነገ እነዚህ ሐሰተኛ መንጃ ፈቃድ ይዘው የሚንቀሳቀሱ በሴዎስ ላይ ነው እየፈረዱ እንዳለ ማወቅ አለባቸው። ምናልባት ያ ተገጭና ተጎጂ የዛ ፎጂድ የሰራው ቤተሰብ ሊሆን ይችላል። ስለዚህ ይህንንም ማሰብ አለበት። እዛ ቦታ ላይ የእሱ ቤተሰብ፣ የእሱ እናት፣ የእሱ እህት፣ የእሱ ሚስት ተገጭታስ ቢሆን ምን ይሰማዋል? በአራዳ ክፍለ ከተማ የወረዳ 5 አስተዳደር ከፖሊስ ጎን በመቆም የጸጥታውን ስራ እየደገፉ ለሚገኙ ከ1000 በላይ በጎ ፈቃደኞች እውቅና ሰጠ። ኮንስታብል ፍጹም በቀለ።
የውቅናና የምስጋና መርሃ ግብሩ የተካሄደው በአራዳ ክፍለ ከተማ ወረዳ 5 ወጣቶች ማዕከል የተለያዩ አካላት በተገኙበት ነው። በአገራችን ላይ የህልውና አደጋ ከተደቀነበት ጊዜ ጀምሮ የጸጥታውን ስራ በመደገፍ የበኩላቸውን አስተዋጽኦ ላደረጉ 1296 በጎ ፈቃደኞች እውቅና የተሰጠው መሆኑን በአራዳ ክፍለ ከተማ የወረዳ 5 ዋና ስራ አስፈጻሚ አቶ አወቀ ተስፋ ገልጸው ህብረተሰቡ ከፖሊስ ጎን በመሆን እያከናወነ የሚገኘውን የመዲናዋን ሰላምና ጸጥታ የማስጠበቅ ተግባር አጠናክሮ መቀጠል አለበት ብለዋል። ሁሉም ህብረተሰብ በየአካባቢው የራሱን ዘብ መጠበቅ፣ ሰላም ሲኖር ልማት ይኖራል፣ ሰላም ሲኖር እድገት ይኖራል። ስለዚህ ሰላምን ለፖሊስና ለተለያዩ አካላት ብቻ የምንሰጠው ሳይሆን ሁሉም ህዝብ የጸጥታ ጋር ጎን ሆነው አብረው ከሚሰሩ ሰራዊቶች ጋር ተባብረው መስራት እንዲኖርባቸው የሁሉም ስራ እንዲሆን ማሳሰብ ፈልጋለሁ። በጎ ፈቃደኞቹ ወንጀልን ከመከላከል አኳያ ያላቸው አስተዋጽኦ ከፍተኛ እንደነበረ የገለጹት የራስ ደስታ አካባቢ ፖሊስ ጣቢያ የማህበረሰብ አቀፍ ፖሊስ አገልግሎት ማስተባበሪያ ኃላፊ ዋና ሳጅን ፍቃዱ አቶምሳ ገልጸው በተለይ የተለያዩ ለወንጀል መንስኤ ሊሆኑ የሚችሉ ጉዳዮችን አስቀድሞ ለፖሊስ መረጃ በመስጠት እንዲሁም ማህበራዊ ችግሮችን በመፍታት ፖሊስን ከማገዝ አንጻር ከፍተኛ ስራ እየሰሩ እንደሚገኙ ተናግረዋል። አንዱ የምናነሳው ወንጀልን ሚኒማይዝ አድርገናል። ወንጀልን የመቀነስ ስራ ሰርተናል። ወንጀልን የመቀነስ ስራ የሰራንበት ዋናው ምክንያት ወጣቶቻችን ከፖሊሶቻችን በላይ ከሌሊቱ 11 ሰዓት፣ ከሌሊቱ 10 ሰዓት፣ ከሌሊቱ 9 ሰዓት እጅ ከፍንጅ ይዞ ሲሰርቁ የነበሩት ሌቦች ለፖሊስ እጅ ከፍንጅ ይዞ አቅርበው አስቀጥተዋል ማለት ነው። እነዚህ ወጣቶች ይህንን ተግባር ሲፈጽሙ እኔ የትኛውን ቦታ ላይ ወንጀል ቢፈጽም ማምለጥ አልችልም፣ ፖሊስ ባይኖርም ወጣቱ ይዘኛል፣ ህዝቡ ይዘኛል የሚል ተጽዕኖ ሌቦች ላይ፣ ተጠርጣሪዎች ላይ እንዲያድር አድርገዋል ማለት ነው። እውቅና ከተሰጣቸው በጎ ፈቃደኞች መካከል ያነጋገርናቸው በሰጡት አስተያየት የሰራን መሸለምና በማበረታታት እውቅና መስጠት ለቀጣይ ስራ የበለጠ እንደሚያነሳሳና ከፍተኛ የሞራል ስንቅ እንደሚሆን ገልጸዋል። በጣም ደስ ብሎኛል። በጣም እስከዛሬ የሰራ ነው በቃ የጠበቅነው ነው ያገኘነው ማለት ነው። በጸጥታ በኮሮናውም በምንም ያው ከአመትም አልፏል እስከ 2 አመት እኔ ከጀመር እና ከስርም ያሉት እያስተባበርን በተነሳሽነት እኔ በጣም ሞራን አለኝ። እኔ ሞራን ስላለኝ ሰውም አስተባብራለሁ፣ ከስር ያሉትም ያው እንደ እኔ አስተባብሬ እንዲሰራ አደርጋለሁ። ሰላሙ እንዲሰፍን ትልቅ አስተዋጽኦ አድርገናል። አስተባብረን ሰው ዝግጁ ነን እና አንድ ሰው ከደከመ የድካሙን ያህል እውቅና ሰርተፍኬት ሲያገኝ ለነገ ሌላም ሰው ተነሳሽነት ይጨምራል። በእውቅና መርሃ ግብሩ ላይ ከበጎ ፈቃደኞቹ በተጨማሪ የከተማችንን ጸጥታ ለማስጠበቅ ሲከናወን በቆየው ተግባር ላይ በተለያዩ መንገድ ድጋፍ ላደረጉ አካላትና ተቋማት የዋንጫና ሰርተፍኬት ሽልማት ተበርክቶላቸዋል። ተቀጥሮ ከሚሰራበት ስጋ ቤት ከ200,000 ብር በላይ የሰረቀው ተጠርጣሪ ተይዞ ምርመራ እየተጣራበት እንደሚገኝ ተገለጸ። ዘገባው የምክትል ሳጅን ደጀኔ ውልፋታ ነው። ዝርዝሩን ምክትል ሳጅን አዳነ ደስታ ያቀርበዋል። ተጠርጣሪው የስርቆት ወንጀል የፈጸመው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 13 ልዩ ቦታው ሰፈራ ተብሎ ከሚጠራው አካባቢ ከረፋዱ 4 ሰዓት ነው። የግል ተበዳይ አቶ ለገሰ ፍቃዱ ተጠርጣሪውን ግለሰብ ቀጥረው እያሰሩ እያለ ለንግድ እንቅስቃሴ ብሎ ያስቀመጡትን ገንዘብ ይዞባቸው እንደተሰወረ ተናግረዋል። 220,000 ብር ገበያ ለመሄድ አዘጋጅቼ ከእለት መሳቢያ ወደ ማጠራቀሚያ ካዝና ቅምጭ ነው የሄድኩት። አርብ እለት ነው። ቤተክርስቲያን ደርሼ ስመለስ ብሩ በቦታ ላይ ነበረ። ይዞ ሄደው ልጁ ነበረ። በንፋስ ስልክ ላፍቶ ክፍለ ከተማ የግራር አካባቢ ፖሊስ ጣቢያ ወንጀል መርማሪ ሳጅን አበጀው ማዕረጉ እንደተናገሩ ተጠርጣሪው ቀደም ብሎም ሲቀጠር በሐሰተኛ መታወቂያና ያለበቂ ተያዥ እንደተቀጠረ ገልጸዋል። የግል ተበዳይ ብሩን ከባንኮኒው ስጋ መሸጫው ቦታ ላይ ባንኮኒው እዛ ቆልፎ ካስቀመጠበት ቦታ ተጠርጣሪው ገንጥሎ ቁልፉን አውጥቶ ይዞ የተሰወረ ሲሆን የካ ክፍለ ከተማ 02 በሚባል ቦታ ፑልና ሁለት ፑል ገዝቶ እንዳለ ኢንፎርሜሽን አጣራን። ቤቱም ስንበረብር ከቤቱ ያገኘነው 96,000 ብር ጥሬ ብር እና ፑሉን አድርገን በኤግዚቢትነት ይዘን መጠናን ወደ ጣቢያው። ሲቀጠር በመጀመሪያ ዋስትና የሆነውም ሰው በሐሰተኛ መታወቂያ ነው። እንደገናም ደግሞ የእሱ የሚያስያዘው ስምም የተለየ ስም ነው፣ በሐሰተኛ ስም ነው። ቀይሮ ሆን ብሎ የተዘጋጀበት ስራ ነው ያደረገው። የግል ተበዳይ አቶ ለገሰ ፍቃዱ ባስተላለፉት መልእክት ፖሊስ ወንጀል ፈጻሚውን ለመያዝ ባደረገው ስራ መደሰታቸውን ተናግረው ሁሉም ህብረተሰብ ሰራተኛን ሲቀጥር በቂ ዋስትና ያለው ሰው መቅጠር እንዳለበት አሳስበዋል። ስራ ቦታ ላይ በእነዚህ ሁኔታ ገንዘብ አስቀምጦ መሄድ ስህተት ነው፣ መሆን የሌለበት ነገር ነው። በደንብ ትኩረት ሰጥተን መታወቂያው ምንድን ነው
የሰጠው ምን አይነት ተቀን የያዘውን በትኩረት አልሰራንም። እሱ እንደ አንድ ክፍተት ነው ያየቻለሁ። ሁለት ደግሞ እዛ ደላላዎች የሚያገናኙን ዝም ብለው ኮሚሽናቸውን አስበው ያገኙት ሰራተኛ ነው ዝም ብለው አሳልፎለኛም ሰጡት እንጂ ነገ ያስጠይቀናል ምናምን ይሉት ነገር አሪንጅ ያረጉ ሰቡ ከፍተኛ ጥንቃቄ ማድረግ አለበት። የጭንቅላት መከላከያ ሄልሜት ባለማድረግ በትራፊክ ፖሊስ የተያዘው የሞተር ብስክሌት አሽከርካሪ ከፖሊስ መምሪያ ግቢ ውስጥ ሄልሜት ሰርቆ ለመውጣት ሲሞክር ተይዞ ምርመራ እየተጣራበት እንደሚገኝ ተገለጸ። የወንጀል ድርጊቱ የተፈጸመው በየካ ክፍለ ከተማ ወረዳ 5 ልዩ ቦታው ሾላ ገበያ አካባቢ በሚገኘው የካ ክፍለ ከተማ ፖሊስ መምሪያ ግቢ ውስጥ ነው። ተጠርጣሪው ሞተር ብስክሌት ሲያሽከረክር የጭንቅላት መከላከያ ሄልሜት ባለማድረጉ ነበር በትራፊክ ፖሊስ ተይዞ ወደ የካ ክፍለ ከተማ ፖሊስ መምሪያ የገባው። በየካ ክፍለ ከተማ ፖሊስ መምሪያ የግቢ ጥበቃ ቡድን መሪ የሆኑት ሳጅን ኃይሉ ዳርቻው እንደገለጹት ግለሰቡ በፈጸመው የትራፊክ ደንብ መተላለፍ ጥፋት ተቀጥቶና ሄልሜቱን አሟልቶ ሞተሩን መውሰድ እንደሚችል ከተነገረው በኋላ ሰው አያየኝም ብሎ በግቢ ውስጥ ቆሞ ከነበረ ሌላ ሞተር ብስክሌት ላይ የተቀመጠ የጭንቅላት መከላከያ ሄልሜት ሰርቆ ሊወጣ ሲሞክር በግቢ ጥበቃ የፖሊስ አባላት እጅ ከፍንጅ ተይዞ ምርመራ እየተጣራበት ይገኛል ስትል የዘገበችው ባልደረባችን ምክትል ሳጅን ፈለጉሽ አሻግሬ ናት። ቤተ ክርስቲያን ግቢ ውስጥ በመግባት ከሙዳየ ምጽዋት ውስጥ ገንዘብ የሰረቀ ግለሰብ እጅ ከፍንጅ ተይዞ ምርመራ እየተጣራበት መሆኑ ተገለጸ። ኮንስታብል ዓለም ልጃለም ዝርዝር ዘገባ አለው። ተጠርጣሪው ወንጀል ድርጊቱን የፈጸመው ጥር 26 ቀን 2014 ዓ.ም ተመረተ በልደታ ክፍለ ከተማ ወረዳ 10 ልደታ ቤተክርስቲያን ግቢ ውስጥ ነው። የባልቻ አካባቢ ፖሊስ ጣቢያ ወንጀል መርማሪ ሳጅን ፋሲካው ደስታው እንደተናገሩት ተጠርጣሪው ወደ ቤተክርስቲያን በመግባት ከሙዳየ ምጽዋት ውስጥ ቀጭን ሽቦ ተጠቅሞ ገንዘብ ሲያወጣ እጅ ከፍንጅ ተይዞ ምርመራ ይጣራበት መሆኑን ገልጸዋል። ሙዳየ ምጽዋት ውስጥ የሚጠራቀመውን የማጠራቀሚያ ገንዘብ በቀጫጭን ሽቦዎች ሽቦዎችን በስነ ስርዓት አዘጋጅቶ አጠር ያለ ሽቦና ረዘም ያለ ሽቦ አዘጋጅቶ ብሩ ብዙ ከሆነ በዚያች ባጭሯ ሽቦ ነው የሚያወጣው። ትንሿ ብር ከሆነች ደግሞ በረዥሙ ሽቦ እየሰረሰረ ወደ ላይ ነው እያወጣ ሲወስድ ነው ወዛው በጥበቃዎቹ እጅ ከፍንጅ ተይዞ በእኛ ጣቢያ መጥቶ ምርመራ የተጣራበት የሚገኘው። በልደታ ቤተ ክርስቲያን የጥበቃ አባል የሆኑት ቀሲስ ፍሬው ሽመልስ ተጠርጣሪ ወንጀል ድርጊቱን ሲፈጽም እጅ ከፍንጅ እንደያዙት ተናግረዋል። እኔ በሩ ላይ ነበርኩኝ። ሲገባ እያየሁት ነው ተሳላሚ መስሎኝ ማለት ያው ጡንቻውም ከበድ ያለ ነው። በእንደዚህ አይነት ልጠረጥረው የማትችል ነገር ነው ግን ሳይው ማለት ነው። አንተ ታያለ አንዳንዴ ሰው ሚሳለም ረጅም ሰዓት ላይ የዛ ሙዳየ ምጽዋት ላይ ገብቶ በመጋረጃ ውስጥ ሆኖ ስታይ ትጠረጥራለ። ያው የስራውን ማጠባበቅ ባህሪም ስለሆነ ማለት ነው። እኔ እንደውም የመጀመሪያው ላይ ገና ሲሄድ ሲያየው አንዷ ሙዳየ ምጽዋት ላይ እንዲያረየና አልተሳለምም እንዲህ አይቷት እንደሌላ ሲያይ ጠረጠርኩት። ይሄ ሌባ ነው አልኩ። ቀጥታ አንደኛው ሙዳየ ምጽዋት ላይ አይቶ ሲያጣባት እዛኛው ላይ ነው አወጣውና አዘ እንደዚህ በግራጁ ጨብጦት እንደዚህ ከዛ በኋላ ድጋሚ እየታገለ ስሩ እስከሚደርስ ድረስ እኔ እንደማንኛውም ሰው ቆሜ እንዲህ በቃ እስከ መጨረሻው ድረስ ነው የተከታተልኩት። ከዛም በኋላ መነግለውና አወጣና ወደኋላ እንዲህ ሲል በቃ ያው የምትቸኩለው ነገር አለ አትምናም ብዬ እንዲህ ስለው ያን 490 ብር ወደኋላ ነው ከነሽ ወይ ወረወረው እንደዚህ ማለት ነው። አትሄድም አለው። አካባቢም ተሳላሚው ነበሩ መጡ ሲያወጥ እኔ ብር ጥሏል እዚህ ጋር ይኸው 490 ስንቆጥረው ሽቦዎች ተገኙ፣ ሁለት ሽቦዎች ተገኙ። በጣም ገረመኝ እና እኔ በእውነት እንዱ እንዴት አድርጌ እንደምገልጸው ራሱ እኔ እንጃ። ለጸሎትና ለአምልኮ የሚመጡ በማስመሰል በተለያዩ የእምነት ተቋማት ተመሳሳይ ወንጀሎች ሊፈጽሙ የሚችሉ ግለሰቦች ሊያጋጥሙ እንደሚችሉ በመገንዘብ የሚመለከታቸው አካላት የወንጀል ተጋላጭነትን ሊቀንሱና አስፈላጊውን የቅድመ ጥንቃቄ ስራዎች ሊሰሩ እንደሚገባ ሳጅን ፋሲካው ደስታው መልእክታቸውን አስተላልፈዋል። በተደጋጋሚ ጊዜ ሐሰተኛ መታወቂያና ቼክ በመጠቀም ገንዘብ ከባንክ ቤት ሲያወጣ የነበረ ግለሰብ በቁጥጥር ስር ውሎ ምርመራ እየተጣራበት እንደሚገኝ ተገለጸ። ኮንስታብል መልካሙ ዜና። ተጠርጣሪው ሐሰተኛ የቀበሌ መታወቂያዎችን በመጠቀም የማጭበርበር ወንጀል ሲፈጽም የነበረው በተለያዩ ክፍለ ከተሞች እየተንቀሳቀሰ ሲሆን የተያዘው በጉለሌ ክፍለ ከተማ ወረዳ 2 በኢትዮጵያ ንግድ ባንክ 6 ኪሎ ቅርንጫፍ ውስጥ ነው። በኢትዮጵያ ንግድ ባንክ 6 ኪሎ ቅርንጫፍ የደንበኞች አገልግሎት መኮንን አቶ ሀብታሙ ሱባለው ተጠርጣሪው በሐሰተኛ ቼክ ስምና ፊርማ ከአንዲት ግለሰብ የ43,000 ብር ቼክ ተፈርሞ እንደተሰጠው አድርጎ ወጪ ሊያደርግ ሲል የባንኩ ሰራተኞች ተጠራጥረው ለባለቤቱ ደውለው ሲያረጋግጡት ሐሰተኛ መሆኑን በመረዳት ወዲያው ለፖሊስ ማስያዛቸውን ተናግረዋል። ባንኩ የሐሰተኛ ቼክ መለያ መሳሪያ እንዳለውም ገልጸዋል። በእኛ አሰራር ዩቪላይት ምናምን ቼክ እናደርጋለን። ኖርማሊ ቼኩ በዩቪላይት ላይ ኖርማል ነው፣ ግን ቼክ ናምበሩ ነው እሱ የቀረጸው። ያው ቼክ ናምበሩ ስለተቀረጸ በባክ ምናምን በስተጀርባ ምናምን ስናየው ብላክ የሚሆን ነገር አለው። ባለ 50 ኖት ምናምን ስለሆነ
ያው ካለቆቼ ጋር በመነጋገር ማለት ይሄ ነገር ብላክ ይሆናል። ሁለተኛ ደግሞ ሁሉንም አካውንቱን ናምበሩም በጥቁር ነበር የተጻፈ ማለት በስተጀርባም ጥቁር ይሆናል ከሚል ኤክስፔክቴሽን ነበር የጻፈው እሱ ያስኩት እነሱን ኮንፊርም ሲያደርጉ እሷም አልጻፍኩም አለች። ኖርማሊ ወዲያው ነበር እኔ ራሱ የነቀውበት። ተጠርጣሪው መስከረም 12 ቀን 2014 ዓ.ም በጉለሌ ክፍለ ከተማ በኢትዮጵያ ንግድ ባንክ ሚኒሊክ ቅርንጫፍ አስተኛ መታወቂያና ምንጩ ያልታወቀ ቼክ በማዘጋጀት ከሌላ አካል እንደተሰጠው አስመስሎ ከአንድ ግለሰብ የቁጠባ ገንዘብ 30 ሺህ ብር እንዳወጣና በሌላ ክፍለ ከተማ ደግሞ በተመሳሳይ የቼክ ማጭበርበር 100 ሺህ ብር አውጥቶ ክስ እንደተመሰረተበት ያስረዱን የልዩ ልዩ ወንጀሎች መርማሪ ምክትል ሳጅን ማርዋ ጌታቸው ናቸው። በአጥፊው ላይ ተገቢው ቅጣት እንዲወሰንበት ለማድረግ እየተሰራ መሆኑን መርማሪው ገልጸዋል። ለግል ተበዳይ ቀጥታ በሚደውሉበት ሰዓት ቼክ እንደዚህ አይነት ቼክ ጽፈሽና ፈርመሽ ሰጥተሻል ወይ ተብላ በምትጠየቅበት ሰዓት የግል ተበዳዩ ለማንም ግለሰብ ቼክ ጽፋና ፈርማ እንዳልሰጠች ለባንክ ሰራተኞች ኢንፎርሜሽን በምትሰጥበት ሰዓት ነው ይህ ግለሰብ ሐሰተኛ መታወቂያና ቼክ መያዙ የታወቀ ማለት ነው። የባንክ ሰራተኞችን አምልጦ ሊሄድ ባለበት ሁኔታ ላይ ሌሎች የጸጥታ ኃይሎች በመከላከል ስራ ላይ የነበሩ የፖሊስ አባላቶች ያው ተጠርጣሪ ግለሰብን በቁጥጥር ስር በመዋል የምርመራ ሂደት እንዲጀመርበት አድርገዋል ማለት ነው። ቼክ የሚያወጡ ግለሰቦችና ድርጅቶች የማጭበርበር ወንጀል እንዳይፈጸምባቸው ከሚያወጡበት ባንክ ጋር ተገቢ የሆነ ንግግር ማድረግና መዋል እንደሚያስፈልግ፣ የባንክ ሰራተኞችም የቼክ ክፍያ ከመፈጸማቸው በፊት አስፈላጊውን ማጣራት ሊያደርጉ እንደሚገባ የደንበኞች አገልግሎት መኮንን አቶ ሀብታሙ ሱባለው አሳስበዋል። በቦሌ ክፍለ ከተማ ፖሊስ መምሪያ የቡልቡላ አካባቢ ፖሊስ ጣቢያ በስድስት ወር የስራ አፈጻጸማቸው የተሻለ ውጤት ላስመዘገቡ አመራርና አባላት እውቅና ሰጠ። ምክትል ሳጅን አዳነ ደስታ ዝርዝር አለው። የእውቅና መርሃ ግብሩ የተከናወነው የካቲት 12 ቀን 2014 ዓ.ም በክፍለ ከተማ ወረዳ 12 ወጣት ማዕከል መሰብሰቢያ አዳራሽ ጥሪ የተደረገላቸው እንግዶችና የፖሊስ አመራር እንዲሁም አባላት በተገኙበት በአዲስ አበባ ፖሊስ ማርሽ ባንድ ልዩ ዝግጅት በደመቀ መልኩ ተከብሯል። የቦሌ ክፍለ ከተማ ፖሊስ መምሪያ የወንጀል መከላከልና የማህበረሰብ አቀፍ ፖሊስ አገልግሎት ምክትል ዳይሬክተር ኮማንደር ያሲን ሁሴንና የቡልቡላ አካባቢ ፖሊስ ጣቢያ ኃላፊ ኮማንደር ጌታቸው ወልደ ስላሴ ባደረጉት ንግግር በ2014 የበጀት ዓመት በአንደኛ መንፈቅ ዓመት የተሻለ የህግ ማስከበር ስራ የሰሩ የጣቢያ አመራርና አባላትን ማበረታታት በቀጣይ ለሚሰሩት ስራ ከፍተኛ አስተዋጽኦ አለው ብለዋል። አባላቱ የፖሊስ ተቋም የሰጣቸውን ተልዕኮ በተገቢ በመወጣት ለቀጣይ ስራ በመንፈስም በአካልም ዝግጁ መሆናቸውን ለማሳወቅና ጠንካራ ስራ የሰሩትን ለማመስገን የተዘጋጀ መሆኑን ገልጸዋል። በስድስት ወሩ ውስጥ በስራ አፈጻጸማችን የታዩትን ክፍተቶች እና ደካማ ጎኖችን ሂስ ግለይስ በማድረግ ችግሮችን በመለየት በቀጣዩ የስራ ጊዜ ህብረተሰቡን ያሳተፈ እንዲሁም ከሚመለከታቸው የጸጥታ አካላት ጋር በመሆን አካባቢያችን የተሻለ ሰላም፣ ደህንነቱ የተጠበቀ ለማድረግ ራሳችንን ዝግጁ የምናደርግበት አስተሳሰብ በመፍጠር የሚሰጠንን ማንኛውንም ተግባር ለመፈጸም ዝግጁ መሆናችንን እናረጋግጣለን። እንግዲህ በቡልቡላ ፖሊስ ጣቢያ ወይም በቡልቡላ ወረዳ 12 የፌዴራል ከፍተኛ አመራሮች፣ የከተማ አስተዳደራችን አመራሮች ከትንሽ ከትልቅ በእድሜም በሀብትም በአኗኗር ደረጃም ብቻም ሳይሆን ታዋቂ አርቲስቶችም ጭምር ያሉበት ወረዳ ነው እና ይህን ሰፊ ዳይቨርሲቲ ወይም ልዩነት ያለውን ወረዳ ከሁሉም በተሻለ መንገድ ደከመኝ ሰለቸኝ ሳይሉ አሁን ባያችሁት መንገድ ሲያገለግሉ በመቆየታቸው ለዚህ ቀን በቅተዋልና ለቡልቡላ ፖሊስ ጣቢያ አንድ ጊዜ ሞራል ብትሰጡልኝ። ከፖሊስ ጋር በመቀናጀት አብረው እየሰሩ ላሉ አካላትና በስራ አፈጻጸማቸው የተሻለ ውጤት አስመዝግበው እውቅና ከተሰጣቸው መካከል ዋና ሳጅን እንዳለሙ ያለሸትና አቶ አስፋው ካሴ የተሰጣቸው እውቅና ለቀጣይ ስራቸው መነሳሳት እንደሚፈጥርላቸው ተናግረዋል። ይሄ ሽልማት የኔ ብቻ ሳይሆን ከኔ ጋር አብረው በጓድ አደረጃጀት የሰሩ ጓዶች አሉ። ጓዶቼ እነሱ የእነሱ ብርታት፣ የእነሱ ጥንካሬ፣ የእነሱና አብረን የመደማመጥ የመተሳሰብ የመነጋገር ስራ ሰርተን ስለሆነ የኔ ብቻ ሽልማት ሳይሆን የእነሱም ጭምር እስከሆነ ድረስ የኔ ብቻ አይደለም፣ የእነሱም ጭምር ነው። የስራ አፈጻጸም ታይቶ ይሄ እውቅና በመሰጠቱ እንደ ክፍልም እንደኔም ያው ለቀጣይ ስራ የሚያነሳሳኝና ያው የተሻለ ስራ እንድሰራም ደግሞ የሚያደርገኝ ሁኔታ ነው ያለው። በአካባቢያችን ያው ምንም አይነት ችግርና ያው ከወቅታዊ የሚሆን ከወንጀልም አንጻር እየቀነስ የሄድንበትና ያው ለቀጣይም ደግሞ ከህብረተሰቡ ጋር አብረን ተናበንና ያው ተገናኝተን ለቀጣይ ብዙ ስራ ለመስራት የሚያነሳሳን ሽልማት በመሆኑ ያው በደስታ አቀበለዋለሁ።
ሎተሪ ደርሶናል በማለት የማታለል ወንጀል ሲፈጽሙ የነበሩ ሁለት ተጠርጣሪዎች በህብረተሰቡ ትብብር እጅ ከፍንጅ ተይዘው ምርመራ እየተጣራባቸው ይገኛል። ኮንስታብል ፍጹም በቀለ ተጨማሪ ዘገባ አለው። የወንጀል ድርጊቱ የተፈጸመው በአራዳ ክፍለ ከተማ ወረዳ 5 ልዩ ቦታው ውሃ ልማት ተብሎ በሚጠራው አካባቢ ነው። ተጠርጣሪዎቹ ፈጣን ሎተሪ ላይ የተለያዩ ተመሳሳይ የሆኑ ልጥፎችን በፕላስተር በመለጠፍ የግል ተበዳይ ወይዘሪት ብዙአዩ ታደሰ የአዲስ አበባ መታወቂያ ስለሌለን ከብሔራዊ ሎተሪ ገንዘቡን አውጪልን በማለት ጫና እንደፈጠሩባት ትናገራለች። ክላስ ነበረኝና ከክላስ እየመጣሁኝ ነበረ። እንዳጋጣሚ እየመጣሁኝ ያለ መንገድ ላይ እኔ ማለት ከጓደኛዬ ጋር ያወሩ አላዩትም ነበረና እንዳጋጣሚ ከፊት ለፊታችን ነው እማምናም ነገር ብሎ ሲጠራኝ ዞር ብዬ ምናምን አየሁት ማለት ነው። ከዛ ሎተሪ ደርሶ የነበረ ዛሬ ና እዛ አካባቢ ሎተሪ የሚወጣበት ቦታ ታውቂያለሽ ምናምን ሲለኝ አይ ለሰፈሩ አዲስ ነኝ አላቅም ምናምን አልኩት ማለት ነው። ከፊትና ከኋላ ነችው ደግሞ የሚገርም ነገር ማለት ነው። ከዛ ያኛው ልጅ መለስ አለ ና አንዴ አንተ ና ታሳያቸው ይኮ 75,000 ብር ነው እንዲ እንዴት ለሰው ገልጽ አሳያለ ምናምን ያሉ ወከባ ጀመሩ። ከዛ በኋላ ማለት ነው ከዛ ወከባ በሚጀምሩበት ሰዓት እኔ በጣም ነው የተወዛገብኩት። ና እንዴ ማለት እንዴ ያው ሲያጭበረብሩ ታውቂያለሽ አንዳንዴ ለሰውም ተዝነው ነገር አለ እንደዛ መሰለኝ ና ቆም ብያያቸው ነበረ ና በጣም እንትስል እንዳጋጣሚ አስደረኝ ናቸው እሳቸው ሱቅ ነበራቸው እዛ ና ዞርስ እንዳጋጣሚ እየጠሩኝ ነበር። ከዛ ወደ እሳቸው ጋር ዩሮኩኝ ሲሄድ ነው እሳቸው ብንትን ባሉት አጋጣሚ የተያዙት ማለት ነው ልጆች። በወቅቱ ተጠርጣሪዎቹ እንዳያመልጡ በህግ ቁጥጥር ስር እንዲውሉ ያደረጉት አቶ ተክሌ ሙላለም እንደገለጹት ህብረተሰቡ ጥንቃቄ ሊያደርግ ይገባል ብለዋል። በአጋጣሚ እኔ ባለሁበት አካባቢ ላይ ልጅቷ የእኔ ሰራተኛ ነች። ለሁለት ወዲያና ወዲህ ያዋክቧቸዋል። ሁለቱን ሳያቸው ዝም ብዬ እስከ ላይ እስከሚወጡ ሳይ አልጥመኝ አለ አልመቸኝ ሲል ወጣልኩና ጠራኋት። ስጠራት ምን እያሉሽ ነው ስላት ሎተሪ ደርሶን በቃ ምንም እንትን አላልኩም። ሎተሪ ደርሶን ሲሉ ፖሊስ ፍለጋ ነው የጀመርኩ። ያን ፖሊስ አመጣሁና ያዝልኝ እነዚህም አሁን አንዱ ያኛው አንዱ ሲሮጥ አንዱ ቁሞ ቀረ። የቆመውን አስያዝኩና የሁለተኛውን ደግሞ እሱ ተከታትሎ ወደ ያዘው። እንደዚህ አይነት ማጭበርበር እንዳለ ስለማውቅ እሷን ለማዳን ወደ ፖሊስ ሄድኩ። አገኝ ሲሉ ማጣት አለ ገብቷል። አገኝ ሲሉ ማጣት መኖሩን ካወቁ እንደዚህ አይነት አጭበርባሪዎች ሎተሪ ደረሰን ማይሉት መላ የላቸውም። ያንን አለመቀበል በጆሮ ሰጡም አለማዳመጥ ዝም ብሏቸው መሄድ ነው ያለበት። የራስ ደስታ አካባቢ ፖሊስ ጣቢያ ወንጀል መርማሪ የሆኑት ምክትል ሳጅን ዮናስ ቡቼ በተጠርጣሪዎቹ ላይ ህጋዊ እርምጃ እንዲወሰድባቸው ተገቢው ምርመራ እየተጣራ መሆኑን ተናግረዋል። ወንጀል ፈጻሚዎች ልዩ ልዩ የማታለያ ስልቶችን ተጠቅመው ሌሎችን ጎርተው ራሳቸውን ለመጥቀም የሚንቀሳቀሱ እንዳሉ ህብረተሰቡ ቀድሞ መገንዘብ አለበት። በተለይ ሎተሪ ደርሶናል በማለት የሚንቀሳቀሱ አጭበርባሪዎች እንዳሉ አውቆ ራሱን መጠበቅ እንዳለበት ተናግረዋል። ብዙ ጊዜ ሰዎችን የሚያታላቸው ምንድን ሎተሪው ከመድረሱ ባሻገር አንተ መታወቂያ ላይኖርህ ይችላል። ለምሳሌ እኔ አሁን መታወቂያ ላይኖርህ ይችላል። ክፍለ ሀገር ልጅ ነኝ ስን ደርሶኛል ልህ ይችላል። እንዴት ነው ገንዘብ ደርሶ አውጣልኝ ብዬ ላንተን አምኜ ልሰጥህ ይችላል ብሎ ሰው መገንዘብ አለበት። ብሔራዊ ሎተሪ ያለው ይታወቃል። ፒያሳ አለ፣ ሌላላ ቦታዎች አሉ፣ እኛ የምናውቃቸው ሎተሪ አለበት። እዛ አይደለም የሚወስዳቸው ሰዎቹን፣ እዛ ወስዶ አይደለም እያታለላቸዋል። ምንም የማያውቅበት የሆነ እንደዚህ ሽው መንደር ውስጥ አስገብተው እዚህ ውስጥ አለ ሎተሪ፣ ብሔራዊ ሎተሪ አለ፣ ስለዚህ ሂድና ከዛ ውጣልኝ ብሎ እየሸወዳቸው እያታለላቸው አለ ህብረተሰቡ ከዚህም ቢቆጠብ። ክቡራትና ክቡራን ተመልካቾቻችን የዕለቱ የአዲስ ፖሊስ ዜናዎቻችን የእስካሁኖቹ ነበሩ። ዜናዎቹን እየመራሁ ምክትል ኢንስፔክተር ተዘራ አብሽር አብሬያችሁ ቆይቻለሁ። የአዲስ ፖሊስ ሌሎች ፕሮግራሞቻችን ይቀጥላሉ። ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካቾቻችን ምርጫችሁን አዲስ ሚዲያ ኔትወርክ ላይ አድርጋችሁ አዲስ ፖሊስን እየተከታተላችሁ ስለሆነ በዝግጅት ክፍላችን ስም ላቅ ያለ ምስጋናችን ልናቀርብ እንወዳለን። አሁንም ፕሮግራማችን እንደቀጠለ ነው። ወደ ሁለተኛው ፕሮግራም ስናልፍ በኮልፌ ክፍለ ከተማ ነዋሪዎች በምሽቱ ክፍለ ጊዜ በመውጣት አካባቢያቸውን እየጠበቁ ነው። ዋና ሳጅን ዘላለም አበበ አንድ መሰናዶ አለው። እሱን ተከታተልን፣ ተመልሰን እንገናኛለን። አብራችሁን ቆዩ።
በመዲናችን አዲስ አበባ ዜጎች በሰላም ወጥተው በሰላም እንዲገቡ ለማስቻል ሀገራችን አሁን ካለችበት ወቅታዊ ሁኔታ አንጻር በየአካባቢው እየተከናወነ የሚገኘው ጸጥታን የማረጋጋት ተግባር ለተገኘው ውጤት ከፍተኛ ግምት የሚሰጠው ነው። ተግባሩ በዘላቂነት ተጠናክሮ እንዲቀጥል ለማስቻልና ነዋሪው ካላንዳሽ ስጋት ከአንድ ቦታ ወደ ሌላ ቦታ እንደ ልብ ተንቀሳቅሶ 24 ሰዓት በመስራት ራሱንና ቤተሰቡን ማስተዳደር እንዲችል ማህበረሰቡን የጸጥታው ባለቤት ማድረግ ለነገ የሚባል ስራ መሆን የለበትም። ሰላም ጤና ይስጥልኝ ውድ አዲስ ፖሊስ ፕሮግራማችን ተከታታዮች። በዛሬው ፕሮግራማችን ሀገራዊ የጸጥታ ሁኔታን መነሻ በማድረግ በከተማ አቀፍ ደረጃ በሚከናወኑ ሰላምና ጸጥታን የማረጋጋት ተግባር ውስጥ የኮልፌ ቀራኒዮ ክፍለ ከተማ በህዝቡ ተሳትፎ የሚያከናውናቸውን ተግባራት የሚያስቃኝ አንድ መሰናዶ ወደ እናንተ እናደርሳለን። አብራችሁን ቆዩ። የመዲናችን አዲስ አበባን ሰላምና ደህንነት ለማስጠበቅ ኃላፊነት ከተጣለባቸው ተቋማት አንዱ የአዲስ አበባ ፖሊስ ነው። በተግባሩ የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያም ከባለድርሻ አካላትና ከህዝቡ ጋር በመቀናጀት የክፍለ ከተማውን የቆዳ ስፋትና አሁን በሀገራችን ያለውን ወቅታዊ ሁኔታን ታሳቢ ባደረገ መልኩ የወንጀል መከላከል ስራውን በቀኑም ሆነ በማታው ክፍለ ጊዜ በተጠናከረ መንገድ እያከናወነ ይገኛል። በተለይም ማህበረሰቡ ለአሸባሪው የህወሓት ቡድን የሽብር ተልዕኮ ሊውሉ የነበሩ የጦር መሳሪያዎችንና የተለያዩ ሐሰተኛ ሰነዶችን ጠቁሞ ከማስያዝ ጀምሮ በምሽቱ ክፍለ ጊዜ ከጸጥታ ኃይሉ ጋር በመቀናጀትና አካባቢውን ወጥቶ በመጠበቁ እስካሁን ድረስም በክፍለ ከተማው ምንም አይነት የጸጥታ ችግር ሳይፈጠር እያስመዘገቡት ያለው ውጤት ይበል የሚያሰኝ ነው። አሁን ያለውን ወቅታዊ ሁኔታን ማዕከል ባደረገ መልኩ የክፍለ ከተማውን ሰላምና ጸጥታ ለማስጠበቅ በህዝቡ ተሳትፎ የሚሰሩ ስራዎችን በተመለከተ የክፍለ ከተማውን ፖሊስ መምሪያ ኃላፊ ኮማንደር ሞቱማ ሲማንና የክፍለ ከተማውን ሰላምና ጸጥታ ጽህፈት ቤት ኃላፊ አቶ ገበያው ሲሳይን አነጋግረን ነበር። በተለይ ኮልፌ ክፍለ ከተማ አሁን ወደ በ10 ወረዳ የተከፈለ ክፍለ ከተማ ነው። 10 ወረዳ ውስጥ በርካታ ነዋሪዎች አሉ፣ ነጋዴዎች አሉ፣ ባለሀብቶች አሉ። ይሄንን በማቀናጀት ጸጥታ ስራ ከማስከበር አንጻር ከወረዳ እስከ ክፍለ ከተማ ያለው ኮማንድ ፖስት ተዋቅሮ ስራ ላይ ነው ያለው። የኮማንድ ፖስት እንግዲህ ከአስተዳደሩም፣ ከሰላምና ጸጥታ፣ ከንግድ ጽህፈት ቤት፣ ከደንብ ማስከበር እንደዚሁም ደግሞ ከሌሎች ከሚመለከታቸው አካላት በተደራጀ መልኩ ከፌዴራል ፖሊስ፣ ከኦሮሚያ ቡራዩና ሰበታ ፖሊስ መምሪያዎችና ጸጥታ አካላት ጋር በመቀናጀት ከፍተኛ ስራ እየሰራን ነው ያለ ነው። ከጸጥታ መዋቅራችን ጋር ከአዲስ አበባ ፖሊስም፣ ከፌዴራል ፖሊስም፣ ከኦሮሚያ ፖሊስም እንዲሁም ደግሞ ከህዝባዊ ሰራዊቱ ጋር በጋራ በመሆን በተለይ ደግሞ በፋይናንስ ተቋማት ደግሞ የጥበቃ ሰራተኞችን የማነቃቃት ድጋፍ የመስጠት ስራዎች እየተሰሩ ይገኛሉ። ከዚህም በተጨማሪ ህዝባችን በማስተባበር አጠቃላይ የክፍለ ከተማችን ነዋሪ በህዝባዊ ደጀን በማስተሳሰር በየአካባቢው፣ በየመንደሩ፣ በየብሎኩ ወረዳውን ነቅቶ እንዲጠብቅ የማድረግ ስራ እየተሰራ ነው። በዚህም ህዝባዊ ሰራዊቱ አካባቢውን ተከፋፍሎ ከምሽቱ እስከ ሌሊቱ ድረስ የሚጠብቅበት ሁኔታ የተፈጠረበት ሁኔታ ነው ያለው ማለት ነው። ከዚህ በፊት በክፍለ ከተማው በአንዳንድ አካባቢዎች የተለያዩ ወንጀሎች ይፈጸሙ እንደነበረና ህዝቡ በምሽቱ ክፍለ ጊዜ አካባቢውን ወጥቶ በመጠበቁ ከፍተኛ ለውጥ መምጣቱን አካባቢያቸውን ወጥተው ሲጠብቁ ያገኘናቸው በጎ ፈቃደኞች ይናገራሉ። ከዚህ በፊት ይሄ አካባቢ እንዳለ ከዚህ ጀምሮ ያለው ዙሪያውን ጣቢያ 6ን ይዘህ ጣቢያ 4ን ይዘህ እንደገና ሌሎችንም ጣቢያ ስትመለከት በጣም ኃይለኛ ወንጀል የሚሰራበት ነው፣ ዝርፊያ የሚካሄድበት ነው። እንደገና ሰው አምሽቶ የሚገባበት አይደለም። አስፋልት ጋር ሴት ማለፍ አትችልም። ወንድም ራሱ ይጮሃል። 3 ሰዓት ከሆነ በኋላ ማንም አይንቀሳቀስም። አሁን ግን ይሄ የበጎ ፈቃድ እንትን ከተጀመረ ጀምሮና ስልጠናውም ከተካሄደ በኋላ ጥሩ አካሄድ ነው ያለው። ከጀመርን ከአመት በላይ ሆኖናል። ያው በመዝገብ ይዘን ነው የምንሰራው። 33 ሰዎች ነን አሁን ያለ ነው እና ያው ጥበቃውን ከጀመርን ጀምሮ ብዙ ለውጦች አሉን ከባለፉት ጊዜያቶች። በጸጥታም ሁኔታ አካባቢያችን ላይ ትንሽ አስቸጋሪዎች ነበሩ፣ የዘረፋም ሁኔታዎች ነበሩ። ጥበቃውን ከጀመርን በኋላ ግን በጣም ተስተካክሎ
በጥሩ ሁኔታ ነው የሚካሄድ ያለው። ህዝቡ የጸጥታው ጉዳይ የኔ ነው በማለት በራሱ ፍላጎትና ተነሳሽነት ከጸጥታ ኃይሉ ባልተናነሰ መልኩ አካባቢውን ወጥቶ በመጠበቅ ጸጉረ ልውጦችንና ወንጀል ፈጻሚዎችን ይዞ ለህግ ከማቅረብ አኳያ እያደረገ ያለው እንቅስቃሴ ከፍተኛ ነው። ማህበረሰቡ ከፍተኛ እንቅስቃሴ፣ ከፍተኛ ድጋፍ ነው እያደረገ ያለው። በተለይ በእኛ ክፍለ ከተማ ላይ ከ18,000 በላይ የሚሆኑ በጎ ፈቃደኛ ወጣቶች የህዝባዊ ሰራዊትን በማሰልጠን ሌሊትም ቀንም ጥበቃ እያደረጉ ነው ያሉት። በተለይ አሁን የህዝቡ ፍላጎት፣ የወጣት ፍላጎት በጣም ከፍተኛ ነው። ከፖሊስ ባልተናነሰ፣ ከሌሎች ጸጥታ ኃይሎች ባልተናነሰ ምንም ደሞዝ ሳይከፈለው በነጻ ቀንም ሌሊትም ዱላ ይዞ አጠና ይዞ ደከመን ሳይለችን ሳይሉ እናቶቹ ጭምር በአካባቢ ላይ ፓትሮል እየወጡ እየጠበቁ ነው ያሉት፣ እየተንቀሳቀሱ ነው ያሉት። ማንም አስገድዶንም አይደል። እዚህ ጋር እናት እየተጎዳች ልጅ ህፃን እየተጎዳ እዚህ ጋር እኛ ልቦናችን አልፎ መተኛት አይቻልም። ስለዚህ በጣም አሪፍ ነው፣ ደስ የሚል ነገር ነው። እና ደግሞ እኔ በጣም ማመስገን የምፈልገው የቀጠናችን ፖሊሶች፣ ማህበረሰቡ የኔ ነው የባለቤትነት ስሜት ተሰምቶት ወጥቶ በሁሉም እየጠበቀ ነው ያለው። ማንም እስከ 8 ሰዓት እስከ 10 ሰዓት የሚተኛ የለም፣ በሽፍት ነው። ከአንድ ሰዓት እስከ 4 ሰዓት አለ፣ ከ4 ሰዓት እስከ 5 ሰዓት እስከ 8 ሰዓት አለ፣ ከ8 እስከ 12 አለ፣ እስከሚነጋም አለ። እና እያንዳንዱ ነዋሪ ነቅቶ ነው እንትን የሚለው ወይም ይሄ ወረዳ ወይም ይሄ ብሎኬ ይሄ አገሬ ነው የኔ ነው በሚል ተነሳሽነት ነው እንትን እያለ እየጠበቀ ያለው ማለት ነው። በመደበኛው የወንጀል መከላከል ስራ ላይ የስጋት ቦታዎችን በመለየትና ህዝቡን ከጸጥታ ኃይሉ ጋር በማቀናጀት በቀኑና በምሽቱ ክፍለ ጊዜ እየተሰሩ ያሉ ስራዎችን ምን እንደሆኑ ጠየቅን። በየብሎኳና በየመንደሯ የሚፈጸመውን ጸጉረ ልውጦችን ከመለየት አንጻር፣ ጸረ ሰላም ኃይሎችን ከመለየት አንጻር፣ የኢኮኖሚ አሻጥር ላይ የሚሰሩ አካላትን ከመለየት አንጻር፣ ህገወጥ ተግባራት የሚፈጸምባቸው አካባቢዎችን ለይቶ ከመጠበቅ አንጻር ከፍተኛ ሚና እየሰራ ነው ያለው። ሶወደ ክፍለ ከተማችን የጸጥታ ስራውን ሁሉን አቀፍ በሆነ ስራዎች እየሰራ ነው ያለበት ሁኔታ አለ። እሱ ብቻ ሳይሆን የስጋት ቦታዎችን በመለየት በክፍለ ከተማችን በአስሩም ወረዳ ያሉ ወደ 73 የሚጠጉ የስጋት ቦታዎችን በመለየት በእነዚህ የስጋት ቦታዎች ደግሞ አስፈላጊውን የጸጥታ ኃይል በመመደብ ቅድም እንዳልኩት ድንገተኛ ፍተሻ የማድረግ አሰሳ የማድረግ ብርበራ የማድረግ የጸጥታ ኃይላችን በእነዚህ ቦታዎች ስምሪት የመስጠት ህዝቦቻችን እነዚህ አካባቢ ያሉ በንቃት እንዲጠብቁ የማድረግ ስራዎችን በጋራ እየሰራን ያለ ነው። ማህበረሰቡን በሁለት ዙር በጎ ፈቃደኛን አሰልጥነን ወደ ስራ ገብቷል። በዚህም መሰረት የሁለት ቀን ስልጠና ነው የወሰዱት። በዛም መሰረት ደግሞ በተሰጣቸው ስልጠና ልክ በየአካባቢያቸው ወጥቶ ያለውን ስጋት በመጨቆን በመንቀሳቀስ አካባቢ ሰላም በማድረግ እንዲሁም በክፍለ ከተማው ደግሞ በሰፊው በሚባል ደረጃ ወንጀልን የመጨቆን ስራ ሰርተዋል። ብዙ እጅ ከፍንጆችን በመያዝ የመሳሰሉትን ስራዎች በመያዝ ጥቆማ በመስጠት ዘርፈ ብዙ የሆነ ጥቅም ያስገኙ ነው የሚገኙት እስካሁን ባለው ሂደት ማለት ነው። በከተማችን አዲስ አበባ አሸባሪው የህወሓት ቡድን በየአካባቢው ደቅኖት የነበረውን የጥፋት ወጥመድ በማክሸፍና በርካታ ህገወጥ የጦር መሳሪያዎች ከህዝቡ ጋር ተቀናጅቶ በመሰራቱ ሊያዙ መቻሉን ተገልጿል። ከህገወጥ የጦር መሳሪያ ዝውውር ጋር ተያይዞ በርካታ ጦር መሳሪያ ዝውውር ሲያደርጉ የነበሩ የተያዙበት ሁኔታ ነው አለ። በአንድ ቤት ውስጥ እስከ 25 ሽጉጥ የተያዘበት ወረዳ አንድ አካባቢ ላይ እንደዚሁም ከመረጃና ደህንነቶች ጋር በተቀናጀ መልኩ የያዝንበት ሁኔታ ነው አለው። ሌሎችም ደግሞ በተለያዩ ቦታዎች ላይ ይህንን ጦርነት ለማቀጣጠል መረጃ ሊያቀብሉ የሚችሉ ግለሰቦች ከዛ ከጁንታው ሰራዊት የነበሩ በዚህ ወረዳ 3 የያዘበት ሁኔታ ነው አለው። ከዛ ውጭም ደግሞ በተለይ በዚህ በፈረሱ ቦታዎች ላይ በህገወጥ መሬት ወረራ ተይዞ በፈረሱ ፍራሽ ቦታዎች አካባቢ ላይም ቦምብ ጭምር ይዞ ሲንቀሳቀሱ የተገኙ ግለሰቦች አሉ። በአንዳንድ ቦታዎች ላይ የተያዙ መሳሪያዎች አሉ፣ የተገኙ አሉ። በዚህም የህዝቡ ትብብር ነው። ህዝቡ በጣም ይተባበራል። የኮልፌ ቀራኒዮ ህብረተሰብ አይደለም ከዚህ አልፎ በሌላውም እንኳን ተነጋግሮ ብዙ ነገሮችን አክሽፏል። ብዙ ከቤት ከመኖሪያ ቤት የተገኙ አሉ፣ ከመስሪያ ቤቶች ከድርጅቶች የተገኛሉ አሉ። የህዝቡ ትብብርና አንድነት፣ የወጣቱ ትብብር፣ የህፃናቱ ትብብር እቺ ሀገር ናት በሚለው ስሜት ላይ ተነስቶ ያንን ሁሉ በመተባበሩና አንድ በመሆኑ አሸንፈዋል። ብዙ መሳሪያዎችም እንደገና የፖሊስ ሚሊቴሪዎችንም ምናምን
ከህብረተሰቡ ጋር አብረን ሆነን እኛም በጎ ፈቃደኞችም ሆነው አንድ ላይ ሆነን ብዙ ይዘንም ለክፍለ ከተማችን ሰጥተናል። ይህንን ነገር ደግሞ እያንዳንዳችን ሁላችንም የራሳችን የሀገራዊ ግዴታ ስላለብን ህብረተሰቡም ደግሞ ያውቃል። በዚህ ሰዓት ለሀገሩ መቆም ያለበት ማን እንደሆነ ምን እንደሆነ ሁሉም ስለሚያውቅ በአሁን ሰዓት እንደ ኮልፌ ምንም አይነት ችግር እንዳይፈጠር ሁሉም ህብረተሰብ እንደምታያቸው ቆሙ ነው እየጠበቁ ያሉት። የፖሊስ ኃይሉ የሽብር ቡድን እኩይ ሴራ በማክሸፍና ጸጉረ ልውጦችን 24 ሰዓት በመከታተል በክፍለ ከተማው ምንም አይነት የጸጥታ ችግር እንዳይፈጠር ከግንባር ባልተናነሰ መልኩ ከህዝቡ ጋር ተቀናይቶ እየሰራ ያለው ስራ ውጤታማ እንደነበር አቶ ገበያው ሲሳይ ይናገራሉ። 24 ሰዓት ደከመ ሰለቸ ሳይሉ ከህብረተሰቡ ጋር በመቀናጀት ካስተዳደሩ ጋር በመቀናጀት ህብረተሰቡን በማንቃት መድረኮችን በመፍጠር 24 ሰዓት የፍተሻ የብርበራ ሮንድ ስራ በመስራት የፓትሮል ስራ በመስራት በክፍለ ከተማችንና በከተማችን ሊፈጸሙ የነበሩ በርካታ ወንጀሎችን ማክሸፍ ችሏል። በርካታ የጸረ ሰላም ኃይሎችን አጀንዳ ማክሸፍ ችሏል። የክፍለ ከተማችንም ብሎም የከተማችን አዲስ አበባን ሰላምና ደህንነት ለማረጋገጥ እንዲሁም ሰላማን ከማይፈልጉ ጸረ ሰላም ኃይሎች ከመጠበቅ አኳያ ከማን ምን ይተበቃል? ትልቁ ሚና መስራት ያለበት ማህበረሰቡ ነው። ማህበረሰባችን በሁሉም ቦታዎች ላይ ወንጀል የሚፈጸሙ እዛ ማህበረሰቡ ውስጥ ነው። ወንጀል ፈጻሚው እዛ ማህበረሰቡ ውስጥ ነው። ህገወጥ ድርጊቶችም የሚፈጸሙት እዛ አካባቢ ነው። ከትንሽ እስከ ትልቅ ድረስ የመከላከል የማረም መጀመሪያ ወንጀል ከመፈጸም ራስ መጠንቀቅ አለበት። እዛ አካባቢ ያለው ሁሉ ማህበረሰብ ከራሱ ከቤተሰቡ ከንግድ ቦታው ላይ በሚንቀሳቀስባቸው ቦታዎች ላይ በትራንስፖርት ቦታዎች ላይ በሁሉም ቦታዎች በሚንቀሳቀስባቸው በሚሰራባቸውና በሚኖርባቸው አካባቢዎች ሁሉ መጀመሪያ ከወንጀል መጠንቀቅ ነው። ወንጀል ላለመፈጸም መጠንቀቅ ነው። ቀጥሎ ደግሞ ሌላ ወንጀል እንዳይፈጽም ምክር መስጠት ነው፣ ማስተማር ነው። ወንጀል ተፈጽሞ ከተገኘ ደግሞ ህግ በህግ ተጣርቶ ወንጀለኞች ወይም ደግሞ ድርጊት ተፈጻሚዎች እንዲጠየቁ ህግ ፊት ማቅረብ። ሁሉም የራሱን አራፍትና እንዳለ እኔ ማነኝ እኔ ነገ እንዴት እኖራለሁ የሚለው ነገር ተሰምቶ ሁሉም ወጥቶ እንዲጠብቅ የሚል ነገር እያንዳንዱ ማህበረሰብ አሁን ለምሳሌ እኔ ነኝ ማነኝ እኔ አያገባኝም የሚል ነገር ከሌለበት እያንዳንዱ እኔ ለማን የሚለው መጠበቅ ያ የራሱ ፋይዳ ይመስለኛል። አምልጦ የመጡ ጸጉር በጸጉር ልውጥነት የገቡ አካላት ሊኖር ስለሚችሉ ባለ የመቀዛቀዝ ሁኔታ ሳያሳይ ማህበረሰቡ ወጥቶ አካባቢውን ወደፊቱንም ቀጥ በሆነ ሁኔታ የመጠበቅና ሞራሉን ምንም እንትኑን ሳይቀዘቅዝ እንቅስቃሴውን የበለጠ በማጠናከር ጥበቃውን የተጠናከረ የማድረግ ስራ ከሁላችንም የሚጠበቅ መሆኑን ለማስተላለፍ ፈልጋለሁ። የመዲናችን አዲስ አበባን ሰላምና ደህንነት ይበልጥ በማጠናከር ህዝቡ በሰላም ወጥቶ በሰላም እንዲገባ ለማስቻል በምሽቱም ሆነ በቀኑ ክፍለ ጊዜ እየተደረጉ ያሉ እንቅስቃሴዎች ምን እንደሆኑ ጠየቅን። ከእያንዳንዱ ጋር የጀመርናቸውን የቅንጅት ስራዎች አጠናክሮ መስራት ያስፈልጋል። አንዱ ዋናውና ትልቁ ስራ ይሄ ነው። የጀመርናቸው የቅንጅት ስራ ውጤት ያመጣንባቸው የቅንጅት ስራዎች አሁንም ተጠናክሮ መቀጠል አለባቸው። ሁለተኛ ህብረተሰቡን ያላሳተፈ ሰላም፣ ህብረተሰቡን ያላሳተፈ የጸጥታ ስራ ውጤታማ አይሆንም። ስለዚህ የተጀመረው የህብረተሰብ ተሳትፎ አጠናክሮ መቀጠል ያስፈልጋል። በቀጣይነት ይህንን አጠናክሮ የራሱን የሆነ መመሪያ ደንቦችን በማውጣት በዚህ ተግባር ላይ ደግሞ የተሻለ የሰሩትን በማነሳሳት ሞዴል የሆኑትን የምዝጋና የተለያዩ ነገሮች በማበረታታት እንግዲህ የተሳለ ስራ ለመስራት ወደፊት እንደ እቅድ ተይዞ እየተካሄደበት ያለና አደረጃጀቱንም ደግሞ የበለጠ በማጠናከር ስልጠናዎችን በመስጠት ለአደረጃጀቱም ወጥ የሆነ የተለያዩ ተጨማሪ ስልጠናዎችን በመስጠት አጠናክሮ ወደፊት የሚያስኬድ እቅድ ነው ተይዞ ያለው ማለት ነው። እንደ ከተማም እንደ ክፍለ ከተማ። ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች፣ ያለ ህዝብ ተሳትፎ ፖሊስ ብቻውን የአካባቢያችንን ሰላምና ደህንነት ማስጠበቅ አይችልምና መላው የከተማችን ኗሪ የጸጥታው ባለቤት በመሆን ለጸጥታ አካላት የሚያደርገውን ቀና ተባባሪነት አጠናክሮ ሊቀጥል ይገባል በሚል ማጠቃለያ በተከታዮቹ መልእክት ተሰናበትን። ሰላም። ማህበረሰቡ ወንጀልን ከመከላከል አንጻር ትልቅ ሚና ነው። ጥበቃ በመውጣት ቅጥር ጥበቃ በመቅጠር ማስረጃ በመሆን ጥቁማ በመስጠት ጸረ ሰላም የሆኑ ኃይሎችን አጋልጦ መስጠት ቤት ሲያከራይ ተባባሪ በመሆን እዚህ ቦታ ላይ የሆነ ግለሰብ ቤት ተከራይተዋል ብሎ ለአካባቢው አስተዳደር በማሳወቅ ማንነቱን በማሳወቅ የተለያዩ ጸጉረ ልውጦች አካባቢ ሲንቀሳቀሱ ካየ ይዞ ለፖሊስ በማስረከብ እነዚህ ነገሮች ከሰራ ወንጀል የሚፈጽሙ ሰዎች፣ ሽብር ሊፈጥሩ የሚችሉ ሰዎች፣ የሀገርን ሰላምና ኢኮኖሚ ሊያናጉ የሚችሉ ኃይሎች ቦታ አገኙ ማለት ነው። ሁሉም ህብረተሰብ የኔነት ስሜት ሊሰማው ይገባል። የኔነት ስሜት ማለት እያንዳንዱ ቤት ማንነቱን ማጥራት አለበት፣ ምንነቱን መጠበቅ አለበት፣
ሁሉም ህብረተሰብ ደግሞ ወጥቶ ለህግ አካላት አብሮ ተሳታፊ መሆን አለበት። የሁሉም ያየውን ነገር ትንሽ ነው ትልቅ ነው ሳይል በሚችለው በስልክም ቤቱ ቁጭ ብሎ የሚሰማቸው መረጃዎች መጠቆም መረጃ መስጠት ትንሽ ነው ትልቅ ነው ሳይል የሚችለው ማድረግ ይተበቃል። የተከበራችሁና የተወደዳችሁ ተመልካቾቻችን የለቱ የአዲስ ፖሊስ ፕሮግራማችን ይህን በመሰለ መልኩ ተጠናቀዋል። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት ይያል የምንሰናበተው እኔ ምክትል ሳጅን ኃይለ ማርቆስ በየነ ከመላው የስቱዲዮና የስርጭት ባለሙያዎች ጋር በመሆን ቆይታ አድርገን ነበር። ከሳምንት መልካም ሳምንት ጤና ይስጥልን። Salam zabqa malew kullin la fitr fitr atta kalale kullin la salam salam zabqa.